ሰላም ውድ ተማሪዎች እንዴት ናችሁ? እኔ ጌታው ሰለሞን ነኝ። በዚህኛው ቱቶሪያል ስለ ኢንክሉሲቭነስ ኮርስ አንዳንድ ነገሮችን አብረን እንማማራለን። እንደምታውቁትም ይህ የኢንክሉሲቭነስ ኮርስ በኢትዮጵያ ለሁሉም አንደርግራጁዌት ተማሪዎች ከሚሰጡ ፍሬሽማን ኮርሶች አንዱ ነው። አክቹአሊ አንዳንድ ዩኒቨርሲቲዎች ላይ በአንደኛ ዓመት የሚሰጥ ሆኖ በአብዛኞቹ ዩኒቨርሲቲዎች ላይ ግን በሁለተኛ ዓመት ላይ ነው ይሄ ኮርስ የሚሰጠው። በማህበረሰባችን ውስጥ ያሉ ልዩነቶችን ሪስፔክት አድርገን ልዩነቶችን አሴ ፕሮብሌም ሳይሆን አሴ ኦፖርቹኒቲ አሴ ሪች ሪሶርስ አይተን እንድንኖር የሚያግዘን በጣም ኢምፖርታንት የሆነ ኮርስ ነው። ተማሪዎች ይሄን ቪዲዮ ጨርሳችሁ ከተከታተላችሁኝ ያዘጋጀውላችሁን ፓወርፖይንት በኮሜንት ላይ ኢሜይላችሁን አስቀምጡ፣ እልክላችኋለሁ ማለት ነው። እስቲ ይሄን ጥያቄ መልሱልኝ። Who are people with special needs? ልዩ ፍላጎት ያላቸው የማህበረሰብ ክፍሎች እነማን ናቸው? ኦኬ ጎበዞች። ልዩ ፍላጎት ያላቸው የማህበረሰብ ክፍል የሚባሉት individuals who require additional support and accommodation from the other societies. people with special needs የሚባሉት ተጨማሪ የሆነ ድጋፍ ተጨማሪ የሆነ ሰፖርት ከሌሎች ከማህበረሰብ ክፍሎች የሚፈልጉ የማህበረሰብ ክፍሎች ናቸው ማለት ነው። people with disabilities የአካል ጉዳት ያለባቸው የማህበረሰብ ክፍሎች elders አረጋውያን ወይም senior peoples ወላጅ ያጡ ህፃናት orphans ይባላሉ። street children የጎዳና ተዳዳሪ የሆኑ ህፃናት labor abused የሆኑ ህፃናት displaced የሆኑ ህፃናት ተፈናቃዮች እንደማለት ነው። migrants ስደተኞች sexually abused የሆኑ ህፃናት እና ወዘተ ልዩ ድጋፍ የሚሹ ህፃናት ናቸው ማለት ነው። women and girls especially በኢትዮጵያ በገጠራማ አካባቢ ላይ ብዙ መብቶቻቸውን deprived የሆኑ ሴቶች ከዚህ ካቴጎሪ ውስጥ መመደብ እንችላለን። minority groups ይሄ ማይኖሪቲ ግሩፕስ በብዙ አይነት ዳይሜንሽን መመልከት እንችላለን። ለምሳሌ ኤትኒክ ማይኖሪቲ፣ ካልቸራል ማይኖሪቲ፣ ሪሊጂየስ ማይኖሪቲ፣ ፖለቲካል ማይኖሪቲ። it is not only about የቁጥር ጉዳይ ብቻ አይደለም። ማይኖሪቲ ማለት በጣም በብዙ አይነት ዳይሜንሽን የሰው ልጅ ከዚህ ግሩፕ ሊሆን ይችላል ማለት ነው። በተጨማሪም በኤክስትሪም ፖቨርቲ ውስጥ ያሉ የማህበረሰብ ክፍሎች ልዩ ድጋፍ የሚሹ የማህበረሰብ ክፍሎች ተብለው ከሚጠሩ መካከል ናቸው ማለት ነው። people live in disaster prone areas ለዲዛስተር ተጋላጭ በሆኑ አካባቢዎች ላይ የሚኖሩ የማህበረሰብ ክፍሎች እና ወዘተ ከዚህ ክላስ መመደብ ትችላላችሁ ማለት ነው። ስለዚህ ኢንክሉሲቭነስ የአካል ጉዳተኞች ጉዳይ ብቻ አይደለም፣ በጣም ሰፊ የሆነ ኢሹ የያዘ ኮርስ ነው ማለት ነው። እኚህን ካቴጎሪዎች አንድ ላይ vulnerable groups እንላቸዋለን። vulnerable ማለት ደግሞ ተጋላጭ የሆኑ የማህበረሰብ ክፍሎች ማለት ነው። የአካል ጉዳት ያለባቸው የማህበረሰብ ክፍሎች በጣም ብዙ ናቸው። ምክንያቱም የአካል ጉዳተኝነት አይነቱም በጣም ብዙ ነው ማለት ነው። ለምሳሌ according to IDEA ማለት Individuals with Disability Education Act ይሄ አሜሪካ ነገር ላይ ያለ ሌጋል ኦርጋናይዜሽን ነው። በዚህ በዲሴቢሊቲ ላይ ህግ ያወጣል። ይሄ በ2004 ላይ በገለጸው መሰረት 14 የአካል ጉዳት አይነቶች አሉ ማለት ነው። ለምሳሌ ከዚህ ውስጥ ኦቲዝም፣ ዴፍ ብላይንድነስ፣ ዴፍነስ፣ ዴቨሎፕመንታል ዲሌይ፣ ኢሞሽናል ዲስተርባንስ፣ ሂሪንግ ኢምፔርመንት፣ ኢንተሌክቹዋል ዲሴቢሊቲ፣ ቪዥዋል ኢምፔርመንት፣ traumatic brain injury, speech or language impairment, specific learning disability, other health impairments, orthopedic impairment እና multiple disabilities እኚህ 14ቱ ዋና ዋና የዲሴቢሊቲ ታይፕስ ይባላሉ። ስለዚህ እኚህን ሁሉንም ብታዩት በሶሳይቲያችን ውስጥ በጣም ብዙ አይነት የማህበረሰብ ክፍሎች ከዚህ ውስጥ በአንዱ የሚገኙ ናቸው ማለት ነው። ለምሳሌ የትኞቹንም ዲዚዞች ብትወስዱ የኤችአይቪ ኬዝ፣ የአስም ኬዝ፣ የዲያቤትስ ኬዝ እና የመሳሰሉትን የኪድኒ ፕሮብሌምም ሊሆን ይችላል። እኚህ ሁሉንም አንድ ላይ አዘር ሄልዝ ኢምፔርመንትስ እንላለን ማለት ነው። ስለዚህ በአንድም በሌላም መንገድ በእያንዳንዳችን ቤት ከዚህ ካቴጎሪ ውስጥ የሚመደብ ሰው ይኖራል ማለት ነው። ዲሴቢሊቲ ወይም የአካል ጉዳት የሚታይ ብቻ አይደለም። ቪዚብል የሆኑ ዲሴቢሊቲዎች አሉ።
ኢንቪዚብል ወይም ሂድን የሆኑ ዲስኤቢሊቲዎች አሉ። ስለዚህ ይህን በዚህ አይነት መንገድ መረዳት አለብን ማለት ነው። የዚህ ኮርስ ትልቁና ዋነኛው ዓላማ ቢልዲንግ ኢንክሉሲቭ ሶሳይቲስ። ስለዚህ እኚህን ካቴጎሪዎችን ልዩ ድጋፍ የሚሹ የማህበረሰብ ክፍሎችን በማካተት አካታች የሆነ ማህበረሰብን ቢልድ ማድረግ መገንባት ማለት ነው። ይሄ ትልቁና ዋነኛው የዚህ ኮርስ ዓላማ ነው። በዚህኛው ኮርስ ላይ ወደ 8 የሚሆኑ ቻፕተሮች አሉ። የመጀመሪያው ቻፕተር አንደርስታንዲንግ ዲስኤቢሊቲስ ኤንድ ቨልነራቢሊቲስ የሚል ቻፕተር ነው። ሁለተኛው the concept of inclusion. The third chapter identification and differentiated services. The fourth one promoting inclusive culture. Chapter 5 inclusion for peace, democracy and development. Chapter 6 legal framework for this inclusion. And Chapter 7 resource management for inclusion. Chapter 8 collaborative or cooperative partnership with stakeholders. እኚህ 8ቱም ቻፕተሮች በጣም ሃይሊ ኮሪሌትድ የሆኑ ቻፕተሮች ናቸው ማለት ነው። እስቲ ፕራክቲካል የሆነ አንድ ጥያቄ ሊጠይቃችሁ። አንድ ታካሚ ወደ ሆስፒታል ለመታከም ቢሄድ በምን አይነት ፕሮሲጀር ነው እዛ ችግሩን ቀርፎ ሊመጣ የሚችለው? በመጀመሪያ ወደ ካርድ ክፍል ይሄዳል። አንዳንድ ትላልቅ ሆስፒታሎች ላይ በካርድ ክፍል ላይ ኢንቨስቲጌሽን ይጀምራሉ ማለት ነው። ምክንያቱም ወደ የትኛው ስፔሻሊስት ሐኪም መግባት እንደምትፈልጉ ትጠየቃላችሁ ማለት ነው። ለምሳሌ ኢንተርናል ፕሮብሌም ካለ ወደ ኢንተርኒስቶች ትሄዳላችሁ። ሌትስ የአይን ሕክምና ሄዳችሁ ወደ ኢንተርኒስቶች አትላኩ። ስለዚህ የካርድ ክፍል ላይ ሕክምና ትጀምራላችሁ ማለት ነው። የካርድ ክፍል ይጠይቋችኋል። ከተጠየቃችሁ በኋላ ቀጥታ ወደ ዶክተር አይደለም የምትሄዱት፣ ወደ ነርሶች ትሄዳላችሁ ማለት ነው። ነርሶችም እዛ የተወሰኑ ሕክምና ያደርጋሉ። ለምሳሌ ክብደታችሁን ይለካሉ፣ ቴምፕሬቸራችሁን ይለካሉ፣ ሄርት ቢታችሁን እንዲሁም የስኳር መጠን ጭምር ሊያዩላችሁ ይችላሉ። ደን ቦዲ ማስ ኢንዴክስ ሬሽዮ ትታያላችሁ። ከዚህም ላይ የተወሰኑ ፋይንዲንጎች ይገኛሉ ማለት ነው። ለምሳሌ ቴምፕሬቸራችሁ በጣም ጨምሮ ከሆነ you are not normal and again ቴምፕሬቸራችሁ በጣም ወርዶ ከሆነ there is a problem ማለት ነው። ስለዚህ አይታችኋል አይደለ? ይህም አንዱ የህክምናው ፓርት ነው። then ከዛ በኋላ ነርሶች ወደ ዶክተሮች ይልኳችኋል። then ዶክተሮች እንደገባችሁ በሽታችሁን ወይም ፕሮብሌማችሁን አይደንቲፋይ ማድረግ አይችሉም። ዶክተሮችም ጋር የተወሰኑ ኢንቨስቲጌሽኖች ይደረጋሉ። መጀመሪያ ከነርሶች ያገኘውን መረጃ ይጠቀማል። በቃል ኢንተርቪው ትደረጋላችሁ። ምን እንደተመገባችሁ፣ ህመሙ መቼ እንደጀመራችሁ፣ የቱ ጋር እንደሚያማችሁ እና ወዘተ ትጠይቃላችሁ ማለት ነው። እዛ ጋር ያልቅም። ዶክተሩ እንዳስፈላጊነቱ የራሱን ምርመራ ያካሂዳል። then for further investigation ወደ ሌሎችም ኢንቨስቲጌሽኖች ይልካቸዋል ማለት ነው። ለምሳሌ ኤክስሬይ ሊሆን ይችላል፣ ወደ ኤምአርአይ ሊሆን ይችላል፣ ወደ አልትራሳውንድ ሊሆን ይችላል እና የመሳሰሉትን ኢንቨስቲጌት እንድትደረጉ ትላካላችሁ። በሌሎችም የላቦራቶሪ እንድትታዩ ትላካላችሁ ማለት ነው። ደማችሁን ቴስት እንድትደረጉ ሊሆን ይችላል፣ ሽንታችሁን ቴስት እንድትደረጉ ሊሆን ይችላል and others also. then collectively at the final stage ይህ ሁሉ ሂደት ከተካሄደ በኋላ ሁሉንም መረጃዎች ዶክተሩ ይሰበስብና አንድ ዲሲሽን ላይ ይደርሳል ማለት ነው። let's say ፕሮብሌማችሁን የጨጓራ ፕሮብሌም ሊላችሁ ይችላል። ከዚህኛው ፕሮሴስ ምን ተረዳችሁ? ስለዚህ ህክምና ማለት አንድ በተገኘ መረጃ ውሳኔ የሚሰጥ አይደለም ማለት ነው። ይህን ሁሉ ስቴፕ ይሄድ ነው ለምንድን ነው? ፕሮብሌማችሁን አይደንቲፋይ ለማድረግ ደን እንደየፕሮብሌማችሁ ሶሉሽን ለመስጠት ማለት ነው። ሴም አስ በሶሳይቲያችን ውስጥ ስትመጡ የሰውን ልጆች ለመርዳት ችግሮቻቸውን አይደንቲፋይ ማድረግ መቻል አለብን። ስለዚህ የዚህ ኮርስ ጽንሰ ሀሳብ ከዚህ ጋር የሚገናኝ ነው ማለት ነው። ስለዚህ በሶሳይቲያችንም ውስጥ ልዩ ድጋፍ የሚሹ የማህበረሰብ ክፍሎችን ለመደገፍ
የመጀመሪያው ስቴፕ አይደንቲፊኬሽን ፕሮሴስ ነው። አይደንቲፋይ ካላደረግን ሰፖርት ማድረግ አንችልም። ሰፖርታችን ዲፍሬንሺየትድ ወይም እንደየ ችግሩ ተገቢውን ሰፖርት ማድረግ አንችልም ማለት ነው። ለምሳሌ ቅድም ባነሳሁላችሁ በዶክተሩ ኤግዛምፕል አንድ ሰው የጨጓራ ህመም ታሞ የኪድኒ መድኃኒት ቢሰጠው ለመድኃኒት አይሆነውም ማለት ነው። ልክ እንደዛም ፕሮብሌሞችን አይደንቲፋይ ማድረግ ደን ተገቢ የሆነ ሶሉሽን ነው መስጠት ያለብን። ለምሳሌ ቅድም ባሳየኋችሁ ኦቲስቲክ ለሆነ ህፃን ልጅ የዴፍ ብላይንድኔስን ሰፖርት አንሰጥም፣ ጥቅም የለውም። ዴፍ ብላይንድኔስ ላለበት ህፃን ልጅ የዴፊኒሽን ድጋፍ ብታደርጉ ምናልባት ፊት ላደርግለት ይችላል። እንደየ ዲሴቢሊቲ ታይፕ ዲፍሬንሺየትድ የሆነ ሰርቪስ። ዲፍሬንሺየትድ ማለት ምን ማለት ነው? እንደየ ፕሮብሌሙ፣ እንደየ ኒዱ፣ እንደየ ፍላጎቱ የተለየ ሰርቪስ መስጠት ማለት ነው። ቅድም ብያችኋለሁ አይደለ? ዶክተሩ ለእያንዳንዱ ፕሮብሌም አስፈላጊውን ድጋፍ ነው እንጂ የሚሰጠው ለሁሉም ፕሮብሌም አንድ አይነት መድኃኒት፣ አንድ አይነት ሶሉሽን አይሰጥም። ገብቷችኋል አይደለ? ለምሳሌ ወባ ታማችሁ ሄዳችሁ የጨጓራ መድኃኒት፣ የጨጓራ ታማችሁ ሄዳችሁ የወባ መድኃኒት፣ እንደዚህ ማድረግ ችግሮቻችሁን ሶልቭ አያደርግም ማለት ነው። ኦኬ፣ ስለዚህ ወደዚህ ስንመለስ የመጀመሪያው ቻፕተር አንደርስታንዲንግ ዲስኤቢሊቲስ ኤንድ ቨልነራቢሊቲስ፣ አካል ጉዳተኝነትን እና ተጋላጭነትን አንደርስታንድ ማድረግ። ይህን ሁሉ ለምንድን ነው የምናደርገው? አሴስሜንት ካካሄድን በኋላ አይደንቲፋይ አድርገን ዲፍሬንሺየትድ የሆነ ሰርቪስ ለመስጠት ማለት ነው። ቻፕተር 2 ላይ ደግሞ ኮንሰፕት ኦፍ ኢንክሉዥን ምንድን ነው የሚለውን ኮንሰፕት ቻፕተር 2 ላይ የምናየው ይሆናል ማለት ነው። ቻፕተር 3 ላይ ደግሞ አይደንቲፊኬሽን ኤንድ ዲፍሬንሺየትድ ሰርቪስ፣ አይደንቲፋይ ካደረግን በኋላ እንዴት ነው ዲፍሬንሺየትድ ሰርቪስ የምንሰጣቸው። ቻፕተር 4 ላይ ፕሮሞቲንግ ኢንክሉሲቭ ካልቸር፣ ኢንክሉሲቭ ካልቸርን ፕሮሞት ማድረግ። ኢንክሉሲቭ ካልቸር ማለት ምን ማለት ነው? how can we promote inclusive culture የሚለውን ቻፕተር 4 ላይ ዲስከስ እናደርጋለን ማለት ነው። ቻፕተር 5 ላይ እዚህ ጋር ፕሮሞት ያደረግነው ኢንክሉሲቭ ካልቸር ምንድነው ቤኔፊቱ፣ ለምንድን ነው ፕሮሞት የምናደርገው፣ what is the use of inclusiveness የሚለውን ቻፕተር 5 ላይ እናያለን። inclusion for peace, inclusion for democracy, inclusion for development. then ቻፕተር 6 ላይ legal framework፣ ይሄ የኢንክሉዥን ጉዳይ ከሊጋል አስፔክት በህግ የሚደገፍ ኮንሴፕት ነው ወይ የሚለውን ቻፕተር 6 ላይ እናያለን ማለት ነው። ምክንያቱም ኢንክሉዥን it is not only about inclusion የፖለቲካ ጉዳይ አይደለም፣ it is the human right issue ነው። ስለዚህ ከሌጋል ፍሬምወርክ ከህግ አግባብ there are different legal issues፣ በዓለም አቀፍ ሌቨል ላይ የወጡ ህጎች፣ በሀገር አቀፍ ሌቨል ላይ የወጡ ህጎች፣ different laws, different frameworks, okay, different ratified conventions በዚህኛው ሴክሽን ላይ የምናየው ይሆናል ማለት ነው። ቻፕተር 7 ላይ ሪሶርስ ማኔጅመንት ፎር ኢንክሉዥን የሚለውን ኮንሴፕት እናያለን። ሪሶርስ ማለት not only financial resource, human resource management for inclusion, material resources for inclusion። ለምሳሌ material resource ከሚባሉት assistive devices, assistive technologies are material resources which are very important። በነገራችን ላይ ተማሪዎች የአካል ጉዳተኞች ጉዳይና ቴክኖሎጂ በጣም ሃይሊ ኮሪሌትድ ነው ማለት ነው። ምክንያቱም ቴክኖሎጂ በጣም ለአካል ጉዳተኞች በጣም ኢምፖርታንት የሆነ ሪሶርስ ነው ማለት ነው። ሌሎችንም ጭምር እዚህ ጋር እናያለን። ለምሳሌ በሶሳይቲያችን ውስጥ ስለ አካል ጉዳተኞችን ሰፖርት ማድረግ የሚችሉ ሰዎችን it may be sign language interpreter, ብሬል ስፔሻሊስቶች ሊሆኑ ይችላሉ፣ ሞቢሊቲ ትሬነሮች ሊሆኑ ይችላሉ፣ አድቮኬተሮች ሊሆኑ ይችላሉ እና የመሳሰሉትን ሂውማን ሪሶርስ እንዴት ማኔጅ ማድረግ እንዳለብን በዚህኛው ኮንቴንት ላይ ወይም በዚህኛው ቻፕተር ላይ የምናየው ይሆናል ማለት ነው። the last chapter 8 is about collaboration and cooperation. okay, collaborative and cooperative partnership with stakeholders. ኢንክሉዥንን ኢውን ለማድረግ ፓርትነርሺፕ ኮላቦሬሽን በጣም አስፈላጊ ነው ማለት ነው። አንድ ኤግዛምፕል ልስጣችሁ። ለምሳሌ በአንድ ትምህርት ቤት ላይ ኢንክሉሲቭኔስን ወይም ኢንክሉዥንን ለማምጣት ከፈለግን
መምህሩ ብቻ ኢንክሉሲቭነስን ማምጣት አይችልም። የትምህርት ቤቱ ማኔጅመንት ብቻውን ኢንክሉሲቭነስን ሊያመጣ አይችልም። ወላጁ ኮላቦሬት ማድረግ አለበት። ሶሳይቲው አሲሆል ኮኦፕሬት ማድረግ አለባቸው። ኦኬ ኤንጂኦዎች ኮላቦሬቲቭሊ መስራት አለባቸው። የሃይማኖት ተቋማት ኮላቦሬቲቭሊ መስራት አለባቸው። ኦኬ መንግስት ኮላቦሬቲቭሊ መስራት አለበት እና የተለያዩ አይነት ስቴክሆልደርስ ካልተሳተፉበት ኢንክሉዥንን ፕራክቲካል ማድረግ አንችልም ማለት ነው። ምክንያቱም አሁን ባነሳውላችሁ ኤግዛምፕል ለምሳሌ አንድን ትምህርት ቤት አንድ ህፃን ልጅ የአካል ጉዳት ያለበት ሲመጣ ከዛ ሶሳይቲ ውስጥ ነው የሚመጣው። ኦኬ መንገዱ የተበላሸ ከሆነ በዊልቼር የሚመጣ ተማሪ መምጣት አይችልም። ኦኬ ሌሎችም ኦብስታክሎች ካሉ ሶሳይቲያችን ውስጥ የአቲቱድናል ፕሮብሌም ካለ ኢንክሉዥንን ሂንደር የሚያደርጉ ቤሪሮች ናቸው ማለት ነው። ስለዚህ ኮላቦሬሽን፣ ኮኦፕሬሽን፣ ስቴክሆልደርስ አንድ ላይ መሆን ኢንክሉዥንን ይሁን ለማድረግ በጣም ወሳኝ የሆነ ሚንስ ነው ማለት ነው። ተማሪዎች የዚህ የኢንክሉሲቭነስ ኮርስ ኮንቴንት ይህን ይመስላል። ይህን በአንድ ቪዲዮ ላይ ማቅረብ ስለማይቻል ቻፕተር በቻፕተር እየከፈልኩኝ ዲስከስ እናደርጋለን ማለት ነው። ከዚህ ውስጥ ቻፕተር 1 በጣም ሰፊ ቻፕተር በመሆኑ በዚህኛው ቪዲዮ ከቻፕተር 1 ፓርት ኤ ነው ማቅረብላችሁ። በሚቀጥለው ቪዲዮ ደግሞ ፓርት ቢን አቀርብላችኋለሁ። ተማሪዎች ይህን ዲስከሽን ከጨረስን በኋላ ከእያንዳንዱ ቻፕተር ኤግዛም አዘጋጅቼላችሁ ፕራክቲካሊ ኤግዛሙን አንድ ላይ ዲስከስ እናደርጋለን ማለት ነው። ምክንያቱም በየትኛውም ዩኒቨርሲቲ ላይ የሚመጣው ከአንድ ሞጁል ስለሆነ ይህን በደንብ አድርጋችሁ ከተከታተላችሁ ይህ ኮርስ በመግቢያ ላይ እንደገለጽኩላችሁ ምናልባትም ለግሬድ ብቻ ሳይሆን አንዳንዶቻችሁ ሆቢያችሁ ከሆነ ወደዚህ ሙያ ገብታችሁ ብዙ ስራ መስራት የምትችሉበት አይነት ሙያ ነው ማለት ነው። ስለዚህ በዚህኛው ሴክሽን ቻፕተር 1 ላይ ፓርት 1 ብቻ ዲስከስ እናደርጋለን። እስከ መጨረሻው ድረስ ሳታቋርጡ ተከታተሉ። ኦኬ ተማሪ እንደነገርኳችሁ ይህ ቻፕተር 1 በጣም ሰፊውን ፖርሽን የሚይዝ ቻፕተር ነው። አንደርስታንዲንግ ዲስኤቢሊቲስ ኤንድ ቨልነራቢሊቲስ ነው ብለው ኮንቴንቱ የዚህ ቻፕተር። በዚህኛው ቪዲዮ ፓርት 1 ላይ ዴፊኒሽን ኦፍ ተርሚኖሎጂስ አንዳንድ ተርሞችን ዲፋይን እናደርጋለን። ሂስቶሪካል ሙቭመንት ፍሮም ሴግሪጌሽን ቱ ኢንክሉዥን የአካል ጉዳተኞችን ሂስቶሪካል ሙቭመንት ፍሮም ሴግሪጌሽን ቱ ኢንክሉዥን እንዴት አመጣጣቸው ምን እንደሚመስል አሳያችኋለሁ። ሞዴልስ ኦፍ ዲስኤቢሊቲስ ዲስከስ እናደርጋለን ማለት ነው። ፓርት 2 ላይ ደግሞ ታይፕስ ኦፍ ዲስኤቢሊቲስ ኤንድ ቨልነራቢሊቲስ የሚል ኮንቴንት ላይ ዲስከስ እናደርጋለን። ኦኬ ወደ ዛሬው ወደ ዋናው ኮንቴንታችን ስንገባ ቻፕተር 1 ላይ 1.1 ዴፊኒሽንስ ኦፍ ቤዚክ ተርምስ ኤንድ ኮንሰፕትስ። እኚህ ተርሞች በኢንክሉሲቭነስ ላይ ስናወራ ሁል ጊዜ የምነሱ ተርሞች ናቸው። የመጀመሪያው ተርም ኢምፐርመንት ይባላል። what is impairment? Impairment is any loss or abnormality of psychological, physiological or anatomical structure or function. impairment ማለት አንድን ቦዲ ፓርት ማጣት፣ አንድ ቦዲ ፓርት እያለም አብኖርማል መሆን። ሌትስ አንድ ሰው እግሩን ቢያጣ ሎስ ነው አይደለም የሚባል ማጣት፣ ኦር እግሩ እያለም አብኖርማል መሆን ፋንክሽን ያለ ማድረግ ማለት ነው አብኖርማል መሆን። this impairment may be psychological ከስነ አእምሮ ጋር የተገናኘ ማለት ነው። or it may be physiological ፊዚዮሎጂ ማለት ደግሞ የአንድ ኦርጋን ፋንክሽን ማለት ነው። አናቶሚ ማለት the structure of the body ነው። ሂውማን አይ አናቶሚ ብትወስዱት በሂውማን አይ ላይ የተለያዩ አይነት ፓርቶች አሉ። ውጫዊ አካል ብትጀምሩት ኮርኒያ አለ፣ አይሪስ አለ፣ ፑፕል፣ ሌንስ፣ አኪዩስሞር፣ ቪትሪዮስሞር፣ ኦኬ ሬቲና እና የመሳሰሉት ፓርቶች አሉ። ስትራክቸር ላይ ፕሮብሌም ካለ ለምሳሌ የአይን ስትራክቸር ላይ ኮርኒያ ላይ ፕሮብሌም ካለ፣ ኦኬ አይሪስ ላይ ፕሮብሌም ቢኖር፣ ሌንስ ላይ ፕሮብሌም ቢኖር፣ ሬቲና ላይ ፕሮብሌም ቢኖር this is about structural problem። ይህም ኢምፐርመንት ነው የሚባለው ማለት ነው። በአጠቃላይ ኢምፐርመንት is any loss or abnormality of the body part. And again, impairments are problems in a body function.
Impairments represent a deviation from a certain generally accepted population standards. Okay? Impairment ማለት ከሰርቴን ስታንዳርድ ዴቪት ማድረግ በፋንክሽን ሊሆን ይችላል በስትራክቸርም ሊሆን ይችላል ማለት ነው። ይሄ ኢምፐርመንት ይባላል። ኢንጀነራሊ ኢምፐርመንት ማለት የአካል ጉዳት አንድን አካል ማጣት ማለት ነው። ኢምፐርመንት ማለት ወይም አንድ አካል እያለም ፋንክሽን ያለመስጠት። The presence of impairment do not necessarily indicate that a disease is present. Okay? አንድ ሰው ኢምፔርድ ነው ማለት ዲዚዝ አለበት ማለት አይደለም፣ ወይም ታካሚ ነው በሽተኛ ነው ማለት አይደለም። ኦኬ ኢምፔርመንትስ ካን ቢ ቴምፖራሪ ኢምፔርመንት አንዳንድ ጊዜ ቴምፖራሪ የሚቀያየር ማለት ነው። ኦር ኢት ሜይ ቢ ፐርማነንት ኢምፔርመንት። ለምሳሌ አንድ ሰው አንድን እግር ቢያጣ ፐርማነንት ኢምፔርመንት ነው የሚሆነው ማለት ነው። ኢት ሜይ ቢ ፕሮግሬሲቭ ኢት ሜይ ቢ ሬግሬሲቭ ኦር ስታቲክ። አንዳንድ ጊዜ እየጨመረ የሚሄድ ኢምፔርመንት ኦኬ፣ አንዳንድ ጊዜ ደግሞ እየቀነሰ የሚሄድ ኢምፔርመንት አለ። አንዳንድ ጊዜ ደግሞ በቦታው የሚቆይ ኢት ሜይ ቢ ኢንተርሚተንት ኦር ኮንቲኒየስ ኦኬ፣ የማያቋርጥ ማለት ነው። ይሄ ደግሞ ኢንተርሚተንት ኦር ኮንቲኒየስ የሆኑ ኢምፔርመንቶች አሉ ማለት ነው። ኦኬ ኢምፔርመንት ኢዝ ኤ ፊዚካል ኮንስትራክት። ኢምፔርመንት የማጣት ወይም አብኖርማል የሆነ ጉዳይ ነው ማለት ነው። ሁለተኛው ተርም ዲስኤቢሊቲ ነው። ዲስኤቢሊቲ ኢዝ ኤ ሪስትሪክሽን or lack of ability. Okay? Disability is a restriction or lack of ability to perform an activity. Disability ማለት አንድን ተግባር ከማድረግ መገደብ ወይም የችሎታ ማጣት lack of ability to perform a certain task, a certain activity in a manner or within the range considered normal for human beings. ለሰው ልጆች ኖርማል ነው በመባል ሬንጅ ውስጥ አንድን ተግባር ማድረግ ያለመቻል። ይሄ ነው ዲስኤቢሊቲ የሚባለው። ኢምፐርመንት ማለት አንድን ቦዲ ፓርት ማጣት ነው። ያን ቦዲ ፓርት ከማጣታችን የተነሳ አንድን ተግባር ማድረግ ያለመቻል ዲስኤቢሊቲ ተብሎ ይጠራል ማለት ነው። ስለዚህ ዲስኤቢሊቲ ከኢምፐርመንት የሚመጣ የኢምፐርመንት ውጤት ነው ማለት ነው። ሊተራሊ ኦኬ። ብዙ ሰዎች ዲስኤቢሊቲ ማለት ያለመቻል አይደለም የሚሉ ሰዎች አሉ። በዚህ በሳይንስ ኮንቴክስት ግን ዲስኤቢሊቲ ማለት ኢት ኢዝ ሪስትሪክሽን፣ አንድን ነገር ከማድረግ መገደብ፣ የችሎታ መቀነስ ቢካዝ ኦፍ ዘ ኢምፐርመንት። እዚህ ጋር ልብ ልትሉልኝ የሚፈልገው ተማሪዎች ዲስኤቢሊቲ ለምሳሌ ሌትስ ሴይ አንድ ሰው አይን ባይኖረው ምን ማድረግ አይችልም? ቀለም መለየት አይችልም። ኦኬ ሼፖችን መለየት አይችልም። ኦኬ በአይን መተግበር ወይም በአይን በማየት ማከናወን የሚችለውን ነገር ማድረግ ላይ ይችላል ማለት ነው። that is called disability። ሌላ ኤግዛምፕል ልስጣችሁ። አንድ ሰው እግር ባይኖረው ምን ማድረግ አይችልም? መራመድ አይችልም፣ መንቀሳቀስ አይችልም። ኦኬ ሙቭመንት ላይ ገደብ ይጥለዋል ማለት ነው። ስለዚህ this is disability። ስለዚህ ኢምፐርመንት ማለት አንድን ቦዲ ፓርት ማጣት ነው። ዲስኤቢሊቲ ማለት ደግሞ ያን ቦዲ ፓርት ከማጣታችን የተነሳ የኤቢሊቲ መቀነስ፣ አንድን ነገር ከማድረግ መገደብ፣ ዴይ ቱ ዴይ አክቲቪቲ ላይ ሊሚቴሽኖችን ማስተናገድ ማለት ነው ዲስኤቢሊቲ የሚባለው። A disability exists when an impairment limits a person's ability። አይታችኋል አይደል? ዲስኤቢሊቲ exists when an impairment ያ ኢምፐርመንቱ የተፈጠረው ኢምፐርመንቱ ምን ሲያደርገው? ሊሚት ሲያደርገው፣ ያን የፐርሰኑን ኤቢሊቲ ሊሚት ሲያደርገው። ሰርቴን ታስክ ላይ ለምሳሌ እግር ከሌለህ ወክ ማድረግ አትችልም፣ አይን ከሌለህ ማየት አትችልም፣ ኦኬ ጆሮ ከሌለህ ድምጽ መስማት አትችልም። ያ ማለት ሌላ ነገር መተግበር ማከናወን ዴይሊ ላይፍ ላይ መሳተፍ አትችልም ማለት አይደለም። ኦኬ የዛን ኦርጋን ከዛ ኦርጋን የምታገኙትን ኦኬ ፋንክሽን ማድረግ ያለመቻል ነው ዲስኤቢሊቲ ተብሎ የሚጠራው ማለት ነው። therefore disability can be defined as a functional limitation. Impairment is a physical construct, but this disability is a functional construct. ለምሳሌ ለሰው ልጆች ኖርማል የሚባል ሬንጅ አለ ብያችኋለሁ አይደለ? ለእያንዳንዱ ኦርጋን ኖርማል ነው የሚባል ሬንጅ አለው። ለምሳሌ የአይናችን የእይታ መጠን ኖርማል ሬንጅ የሚባል አለ። የጆሮአችን የመስማት መጠን ኖርማል ነው የሚባል ሬንጅ አለው።
የክድኒያችን የማጣራት አቅም ይለካል አይደለ? ከኖርማል ሬንጅ ሲወርድ ፕሮብሌም አለ ማለት ነው። ልክ እንደዛ የአይናችን የእይታ ሬንጅ ከኖርማል ሬንጅ ዴቪት ማድረግ ሾርት ሳይድም ከሆነ ሎንግ ሳይድም ከሆነ ፕሮብሌም አለብን ማለት ነው አይደል? ከኖርማል ሬንጅ ዴቪት ማድረግ ወይም ከሰርቴን ፖፑሌሽን ስታንዳርድ ወጣ ማለት ዲስኤቢሊቲ ተብሎ ይጠራል ማለት ነው። ሌላኛው ተርም ሃንዲካፕ ነው። ሃንዲካፕ ኢዝ a disadvantage for a given individual። ዲስአድቫንቴጅ ማድረግ አንድን ኢንዲቪጁዋል limiting the opportunities of the individual because of the impairment or because of disability is called handicap። አንድን ሰው ዲስአድቫንቴጅ ማድረግ የአንድን ሰው ጥቅም ማጉደል። ቀላል ኤግዛምፕል ልስጣችሁ ተማሪዎች። ሌትስ ሴይ አንድ ህፃን ልጅ አይን ባይኖረው አይኑን ቢያጣ አይኑን ማጣቱ ምን ይባላል? ኢምፐርመንት ይባላል ጎበዞች። አይን በማጣቱ ምን ማድረግ አይችልም? ቅድም እንዳነገርኳችሁ ምናልባት ከለር መለየት አይችልም፣ ሼፖችን መለየት አይችልም። ኦኬ ሰፖርት ከሌለው ኢንዲፔንደንትሊ መንቀሳቀስ ላይችል ይችላል። አይን በማጣቱ አይን የሚሰጠውን ጥቅም ሊያጣ ይችላል። ይሄ ደግሞ ዲስኤቢሊቲ ይባላል። lack of ability to perform a certain task is called disability። አንድን ህፃን ልጅ አይን የለውም ተብሎ ማየት አይችልም ተብሎ ትምህርት ቤት አትገባም ብባል ይሄ ሃንዲካፕ ነው የሚባለው። making a given child to be disadvantaged። ይሄ ትልቁ ፕሮብሌም ከኢምፐርመንትም ከዲስኤቢሊቲም ያለፈ ትልቁ ፕሮብሌም ሃንዲካፕ ነው ማለት ነው። ይሄ ሶሳይቲዎች በአንድ ህፃን ልጅ ላይ በአንድ ሰው ላይ ኢምፖዝ የሚያደርጉት ፕሮብሌም ነው ሃንዲካፕ ተብሎ የሚጠራው። ለምሳሌ አንድ ተማሪ ከእናንተ ጋር ዩኒቨርሲቲ ግራጁዌት አድርጎ የአካል ጉዳት በመኖሩ ብቻ እናንተ ስትቀጠሩ እሱ ወይም እሷ እንዳትቀጠር ብትደረግ ይሄ ሃንዲካፕ ይባላል ማለት ነው። አንድን ህፃን ልጅ ወይም አንድን ግለሰብ ከዲስኤቢሊቲ ወይም ከኢምፐርመንት ተነስተን ዲስአድቫንቴጅ ማድረግ ነው ሃንዲካፕ የሚባለው። A person with disability is not handicapped unless the disability leads to educational, personal or social and vocational or other problems። Okay? ምን ማለት ነው ይህ ኮንሰፕት? A person with disability is not handicapped unless disability leads to problem። ዲስኤቢሊቲው ወደ ፕሮብሌም የማያመራ ከሆነ ያ ግለሰብ ሃንዲካፕድ አይሆንም ማለት ነው። ለምሳሌ አንድ የአካል ጉዳት ያለበት ህፃን ልጅ ገብቶ እንደ ማንኛውም ተማሪ መማር የሚችል ከሆነ መሳተፍ የሚችል ከሆነ ራሱን ከሌሎች ተማሪዎች ጋር እኩል የሚያየው ከሆነ ዲስኤቢሊቲው ኤጁኬሽናል ፕሮብሌም ወይም ሌሎች ፕሮብሌሞች ሊድ የማያደርግ ከሆነ ሃንዲካፕድ አይደለም ማለት ነው። ያ ማለት ምን ማለት ነው? ዲስኤቢሊቲ ሁሉ ጊዜ ሃንዲካፕድነስን ያመጣል ማለት አይደለም። ሃንዲካፕድነስ የሚመጣው መች ነው? ዲስኤቢሊቲ ወይም ኢምፐርመንት አንድን ግለሰብ በሶሳይቲ ውስጥ ከመሳተፍ ሲያግደው፣ ሶሳይቲው አንድን ግለሰብ ኢኳሊ ትሪት ማድረግ ካልቻለ ሃንዲካፕድ ሆኗል ተብሎ ይጠራል ማለት ነው። ኢን ጀነራሊ this handicapedness is a disadvantage for that person with disability or impairment encounters when interacting with the environment። ኢን ጀነራሊ ይህ ሃንዲካፕድነስ ምንድን ነው? ሶሳይቲው በአንድ ግለሰብ ላይ ኢምፖዝ የሚያደርገው ዲስአድቫንቴጅ this is external problem upon the child ማለት ነው። Okay, this handicapedness is the more negative connotation than impairments and disability. Therefore, we state that impairment is a physical construct and disability is a functional construct. Here, the handicap is the social construct. ይህ ሶሳይቲው ነው በአንድ ግለሰብ ላይ ኢምፖዝ የሚያደርገው ፕሮብሌም ነው ማለት ነው። እንዳትረሱት፣ ይሄ ነው ኮንሰፕቱ። note that a disability may pose a handicap in one environment but may not in another environment። ምን ማለት ነው? አንድ ዲስኤቢሊቲ በአንድ አካባቢ ላይ አንድን ግለሰብ ሃንዲካፕድ ሊያደርግ ይችላል። it depends on the society ማለት ነው። አይታችኋል አይደል? አንዳንድ ሶሳይቲዎች ሃንዲካፕ ሊያደርጉ ይችላሉ። በሌላ ኢንቫይሮንመንት ላይ ደግሞ ያ ግለሰብ ሃንዲካፕ ሊሆን ይችላል። ምክንያቱም የሶሳይቲው አቲቱዱ የተቀየረ ከሆነ ምቹ ኢንቫይሮንመንት ካለው ፊዚካል ኢንቫይሮንመንቱ፣ ሶሻል ኢንቫይሮንመንቱ፣ ሌሎችም ኢንቫይሮንመንቶች ለምሳሌ ኢኮኖሚካሊ ዌል ኢኩዊፕድ ከሆነ
ፖለቲካሊ የሚያሳትፍ ፖለቲካ ባለበት አካባቢ ላይ ሰዎች ሃንዲካፕድ አይሆኑም ማለት ነው። ከዚህ ምንድነው የምትረዱት? ሃንዲካፕድነስ ኢዝ ናት ዩኒፎርም ኢን ኤቭሪዌር ኢት ዲፔንድስ። በአንድ ሀገር ላይ ሃንዲካፕድ የሆነ የአካል ጉዳት ያለበት ሰው በአንዱ ደግሞ ላይሆን ይችላል የሚል ኮንሰፕት ከዚህ ላይ መረዳት ትችላላችሁ ማለት ነው። ሌላኛው people with disabilities may experience handicap regardless of their disabilities because of the other people's negative attitude። ከዚህ ደግሞ የምትረዱት ነገር ምንድን ነው? የሰዎች ኔጌቲቭ አቲቲዩድ ሰውየው ዲስኤቢሊቲ ባይኖርበትም ያ ማለት ምን ማለት ነው? የአቅም ውስንነት የችሎታ ማጣት ባይኖርበትም ኔጌቲቭ አቲቲዩድ በሶሳይቲ ውስጥ ካለ አንድን ግለሰብ ሃንዲካፕድ ያደርገዋል ማለት ነው። ዲስአድቫንቴጅ ያደርገዋል ማለት ነው። although the terms impairment, disability and handicap are sometimes used interchangeably, they are not synonyms። ከዚህ ውስጥ ምን ተረዳችሁ? ኢምፐርመንት ማለት ዲስኤቢሊቲ ማለት አይደለም። ዲስኤቢሊቲ ማለት ሃንዲካፕ ማለት አይደለም። ብዙ ጊዜ ሰዎች ኢንተርቼንጅብሊ ቢጠቀሙትም እኚህ ወርዶች ሲኖኒም አይደለም የሚል ኮንሰፕት ነው ከዚህ የሚተረዱት። እስቲ ሪካፕ እናድርገው። ኢምፐርመንት ማለት አንድን ቦዲ ፓርት ማጣት፣ any loss or abnormality of a given body part. It may be psychological, physiological or anatomical structure or function is called impairment. It is a physical construct. ሁለተኛው ደግሞ ዲስኤቢሊቲ ነው። ዲስኤቢሊቲ ማለት lack of ability or it is a restriction to do a given task within the range which is considered normal for human beings. ይህኛው ዲስኤቢሊቲ ብለን እንጠራለን ማለት ነው። ሶስተኛው ዲስከስ ያደረግነው ተርም ምንድነው? ሃንዲካፕ ነው አይደለ? ሃንዲካፕ ማለት ደግሞ it is a disadvantage for a given individual which is imposed from the other societies. ዲስአድቫንቴጅ ማድረግ አንድን ግለሰብ limitation of the opportunities አንድን ግለሰብ ኦፖርቹኒቲውን ሊሚት ማድረግ ሃንዲካፕ ማለት መሆኑን ዲስከስ አድርገናል ማለት ነው። ስለዚህ ኢምፐርመንት ፊዚካል ኮንስትራክት ነው። disability is a functional construct, whereas handicap is a social construct. The other one, the way the society views disability restricts the individual's ability. ሶሳይቲው ማቴሪያ ያደርጋል። አይታችኋል አይደለ? አንድን ግለሰብ አንድን ዲስኤቢሊቲ ያለበትን ግለሰብ ሶሳይቲው የሚያይበት መንገድ በጣም ይወስናል ማለት ነው። therefore an individual becomes handicapped because of the society's attitude በጣም ሰዎችን ዲስአድቫንቴጅ ሊያደርጋቸው ይችላል ማለት ነው። okay, let me give you this practical case. ይህን ፕራክቲካል ኬዝ ሰጣችኋለሁ። ከዚህ ውስጥ ኢምፐርመንቱን ዲስኤቢሊቲ ኤንድ ሃንዲካፕ የትኛው እንደሆነ ታውጣላችሁ ማለት ነው። አይ ቲንክ ከ2 ዓመት በፊት የሆነ ኬዝ ነው፣ ታስታውሳላችሁ ብዬ አስባለሁ። let me read it. Binyam Isayas has been studying medicine at the College of Health Science, Addis Ababa University. He has completed 4 years. As he was making progress towards the 5th year of the program, the college told him that he cannot continue to study medicine. The decision has nothing to do with academic performance of Binyam. In fact, Binyam is among the top achieving students. It is rather because of his disability, which he has had since childhood. The health faculty admitted that it was a mistake on his part that it did not communicate the matter when Binyam had the choice to study medicine. Okay, ከዚህ ኬዝ ላይ አይ ቲንክ ከ2 ዓመት በፊት በአዲስ አበባ ዩኒቨርሲቲ ላይ ቢኒያም የሚባል ተማሪ በግራ እጁ ላይ ከነበረው ኢምፐርመንት ተነስቶ የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል ላይ ተማሪ ነበረን። የ4ኛ ዓመት ተማሪ ወደ 5ኛ ዓመት ሊሸጋገር ስል ከሜዲሲን ትምህርት ክፍል ወደ ሌላ ትምህርት ክፍል እንዲቀይር ተጠይቋል። እስቲ ከዚህ ኬዝ ኢምፐርመንት የትኛው ነው፣ ዲስኤቢሊቲ የትኛው ነው፣ ሃንዲካፕ የትኛው ነው የሚለውን አውጡልኝ። በኮሜንት ሴክሽን ላይ አስቀምጡልኝ። የእያንዳንዳችሁን ቼክ አድርጌ ምላሽ እሰጣችኋለሁ ማለት ነው። ኦኬ፣ እስቲ ከዚህ ኤግዛምፕል ሌትስ ሴይ አንድ ኢምፐርመንት ሊስጣችሁ፣ ከዛ ዲስኤቢሊቲ ምን እንደሚሆን ሃንዲካፕ ምን እንደሚሆን ታውጡታላችሁ ማለት ነው።
ኢምፐርመንቱ ዲፎርምድ ኢነር ኢር አንድ ሰው በኢሩ ላይ ዲፎርሜሽን ካለ ቅድም እንደነገርኳችሁ ኢምፐርመንት ነው አይደለ? it is a loss or abnormality of the ear ማለት ነው። ኢምፐርመንት ነው። አንድ ህፃን ልጅ ዲፎርምድ ኢነር ኢር ካለው ምን ፋንክሽን ማድረግ አይችልም። ስለዚህ ይሄ ህፃን ልጅ ምን ማድረግ አይችልም? inability to hear because of deformity in his or her ear, inability to hear or understand the verbal communication ይሄ ነው ዲስኤቢሊቲ የሚባለው። ስለዚህ ጆሮ ላይ ፕሮብሌም ካለ መስማት አይችልም ወይም ቨርባል ኮሚኒኬሽን አንደርስታንድ ማድረግ አይችልም። ይሄ ዲስኤቢሊቲ ነው። ከዚህ ደግሞ ተነስተን አንድ ህፃን ልጅ ዲፎርምድ ኢነር ኢር አለበት ተብሎ መስማት አይችልም ተብሎ unable to attend school because the teachers do not know how to work with children who are deaf ይሄ ነው ሃንዲካፕ ተብሎ የሚጠራው። ኦኬ this is the limitation of the opportunity making a child to be disadvantaged ይሄ ነው ሃንዲካፕ ተብሎ የሚጠራው ማለት ነው። ስለዚህ ኢምፐርመንት ዲስኤቢሊቲን ሊያመጣ ይችላል፣ ዲስኤቢሊቲ ደግሞ ሃንዲካፕ ሊያመጣ ይችላል። እንደዚህ እያደረጋችሁ ኢምፐርመንት ትሰጣላችሁ። ከዛ ኢምፐርመንት የሚነሱ ዲስኤቢሊቲዎችን ትጽፋላችሁ። ደን ከዚህ ዲስኤቢሊቲ ደግሞ ሃንዲካፑ ምን መሆን እንደሚችል እየጻፋችሁ ኤክሰርሳይዝ ማድረግ ትችላላችሁ ማለት ነው ተማሪዎች። በዚህኛው ቻፕተር ሌላኛው ኮንሰፕት ቨልነራቢሊቲ ነው። ቅድም በመግቢያ ላይ እንደገለጽኩላችሁ ቨልነራቢሊቲ ማለት ተጋላጭነት ማለት ነው። it is the quality of being easily hurt or attacked በቀላሉ ለመጠቃት በቀላሉ ሀርት ለመደረግ ተጋላጭ መሆን። the quality or the state of being exposed to the possibility of being attacked or harmed either physically or emotionally ይሄ ነው vulnerability የሚባለው ተጋላጭነት ማለት ነው። ለምሳሌ አንድ ጥያቄ ልጠይቃችሁ እስቲ እዚህ ጋር በሶሳይቲያችን ውስጥ ህፃናት ናቸው ወይስ አዋቂዎች ናቸው በቀላሉ ሊጠቁ የሚችሉት? ህፃናት ናቸው። ወጣቶች ናቸው ወይስ አረጋውያን ናቸው ኢዚሊ አታክድ ኢዚሊ ሀርት ሊሆኑ የሚችሉት? አረጋውያን ናቸው። ሴቶች ናቸው ወይስ ወንዶች ናቸው ኢዚሊ አታክድ ሊሆኑ የሚችሉት? ሴቶች ናቸው። ኦኬ ሁላችንም የሰው ልጅ ሰው በመሆኑ ተጋላጭ ነው። ተጋላጭነቱ ከአንድ ግለሰብ ወደ ሌላ ግለሰብ ከአንድ ግሩፕ ወደ ሌላ ግሩፕ ይለያያል ማለት ነው። ቅድም እንደነገርኳችሁ ሃንዲካፕድነስ ዩኒፎርም አይደለም እንዳልኳችሁ፣ ቨልነራቢሊቲም ተጋላጭነትም ዩኒፎርም አይደለም ማለት ነው። ኦኬ ስለዚህ ቨልነራቢሊቲ ከአካባቢ ወደ አካባቢ ሊለያይ ይችላል። ቨልነራቢሊቲ ደግሞ ከብዙ ነገሮች ጋር ኮሪሌትድ ነው። ኦኬ ለምሳሌ አንድ ዲስኤቢሊቲ ያለበት ህፃን ልጅ ኢኮኖሚካሊ ዲስአድቫንቴጅ ከሆነ ሞር ቨልነራብል ይሆናል፣ በጣም ተጋላጭ ይሆናል ለፕሮብሌም። ሴቶች ተጋላጭ ናቸው ብለናል አይደለ? ሴቶቹ ነው የአካል ጉዳት ደግሞ ሲጨመርባቸው ሞር ተጋላጭ ይሆናሉ። አይታችኋል፣ መልቲፕል ቨልነራቢሊቲ ይሆናል ማለት ነው። አንዳንድ ጊዜ ደግሞ ሴቶቹ ነው ኦኬ የአካል ጉዳት ኖሯቸው ፕላስ ደግሞ ኢኮኖሚካሊ ዲስአድቫንቴጅ ሲሆኑ ሞር ቨልነራብል ይሆናሉ ማለት ነው። አይታችኋል አይደለ? ስለዚህ ይሄ ኢንተርሴክሽናሊቲስ ኦፍ ቨልነራቢሊቲስ ይባላሉ ማለት ነው። ተማሪዎች በዚህኛው ሴክሽን ላይ ጥያቄ ካላችሁ በኮሜንት ሴክሽን ላይ አሁንም መጠየቅ ትችላላችሁ። የእያንዳንዳችሁ ምላሽ አይቼ መልሳለሁ። አሁን ደግሞ በሂስቶሪካል ባክግራውንድ ኦፍ ዲስኤቢሊቲ አሳያችኋለሁ ማለት ነው። ሂስቶሪካሊ የአካል ጉዳት ያለባቸው ሰዎች ስፔሻሊ ከ17ኛው ክፍለ ዘመንና ከዛ በፊት በጣም ብዙ አይነት ፕሮብሌሞች ኦኬ በጣም ብዙ አይነት ክሩል የሆኑ ተግባራት እንደሚፈጸምባቸው በታሪክ መረዳት እንችላለን። ስፔሻሊ ግሪክስ ሮም አካባቢ ላይ የአካል ጉዳት ያለባቸውን ሰዎች መግደል፣ ማጥፋት፣ ኤክስክሉድ ማድረግ ከሶሳይቲ ውስጥ እንደዚህ አይነት ጊዜያት እንዳለፉ በአካል ጉዳተኞች ላይ ቶታሊ ኢሞራል የሆኑ አክቲቪቲዎች እንደሚፈጸሙባቸው ኦኬ ከታሪክ መረዳት እንችላለን። In most religions and cultures, disability was regarded as a punishment from God. አይታችኋል። አንዳንድ ሃይማኖቶች፣ አንዳንድ ካልቸሮች የአካል ጉዳትን ምን ብለው ይጠራሉ ማለት ነው? ፓኒሽመንት ፍሮም ጋድ። የአካል ጉዳት ይሄ ፈጣሪ ቁጣ ነው፣ ኢቪል ስፒሪት ነው የሚሉም ሃይማኖቶች አሉ። ኢቪል ስፒሪት ማለት መጥፎ መንፈስ፣ መጥፎ ስፒሪት ነው። ኦኬ
አንዳንድ ካልቸሮች ላይ ደግሞ disability was regarded as the consequence of the ancestral anger የቤተሰብ መርገም ነው የቤተሰብ እርግማን ነው የሚሉ ሶሳይቲዎች ፈጣሪ ሲበቀል የአካል ጉዳት ይመጣል ብሎ የሚያስቡ ካልቸሮች ሃይማኖቶች እንዳሉ ከታሪክ መረዳት እንችላለን ማለት ነው። አክቹአሊ አሁንም ይቪዎች አንዳንድ አካባቢዎች ላይ ሊታዩ ይችላሉ። እዚህ ጋር አንድ ጥያቄ ልጠይቃችሁ። what is the view of yourself about the cause of disabilities? disability ወይም የአካል ጉዳት በምን ይመጣል ብላችሁ ታስባላችሁ? disabled people were regarded as unfortunate, different and blemished. የአካል ጉዳት ያለበት ህፃን ድለቢስ ነው ከሌሎች ሰዎች የተለየ ነው ማጥላላት ብሌም ማድረግ ብሌሚጅድ ማድረግ ማስወገድ መግደል killing practices in totally cruel የሆኑ አክቲቪቲዎችን በአካል ጉዳተኞች ላይ የሚፈጸሙበት ክፍለ ጊዜያት እንደነበሩ ወይም ፔሪዮድ እንደነበረ ከታሪክ መረዳት እንችላለን ማለት ነው። Moreover, this concept of disability as a divine punishment was often associated with negative attitudes and beliefs that raise shameful feeling for people with disabilities and their families. Okay? ለአካል ጉዳተኛ ብቻ ሳይሆን ፋሚሊዎቻቸውም ጭምር ከሶሳይቲ ውስጥ የሚገለሉበት ዘመን እንደነበረ ከታሪክ ማወቅ እንችላለን። In generally, የአካል ጉዳተኞችን ታሪካዊ አመጣጥ ከኢሊሚኔሽን ወደ ኢንክሉዥን በአምስት ፔሪዶች ከፍዬ ያሳያችኋለሁ። There were different stages and periods on the lives of people with disabilities and their families. The first period was the elimination period. Okay? During this time, people with disabilities were subjected to getting rid of ምን ማለት ነው? ማለት ከሶሳይቲ የሚጠፉበት የሚወገዱበት የሚገደሉበት ኢሞራል የሆነ አክሽን የሚፈጸምበት ፔሪድ ነው። this elimination ማለት የወርዶ ትርጉሙ በራሱ ማጥፋት ማስወገድ ማለት ነው አይደለ ተማሪዎች? ኦኬ ሁለተኛው ፔሪድ ደግሞ the poor house period ይባላል። this poor house period ማለት ደግሞ people with disabilities were removed from the views of non-disabled individuals. removed ማለት ምን ማለት ነው? removed from the views ማለት የተረሱበት ኦኬ እዚህ ጋር የሚገደሉበት የሚጠፉበት ነው ከሶሳይቲ ውስጥ። እዚህ ጋር ደግሞ የተረሱበት ነው። here there was no killing no caring የተረሱበት period ማለት ነው። the third period was the institution care period. ከስሙ እንደምትረዱትም the institution care በተቋማት ውስጥ ድጋፍ የሚያገኙበት period ማለት ነው። እዚህ ጋር የተረሱበት ሆኖ ይሄ እዚህ ጋር ደግሞ ኦኬ institution care ማለት ምን ማለት ነው? በተቋማት ውስጥ ኬር የሚያገኙበት ሰፖርት የሚያገኙበት። This was the time when people with disabilities were provided services on segregated base. ይሄ institution care ማለት ከሶሳይቲ ውስጥ የአካል ጉዳት ያለባቸውን ኦኬ ሰብስበን በተቋማት ውስጥ በማስቀመጥ ድጋፍ የምናደርግበት አፕሮች ማለት ነው institution care የሚባለው። ይሄ the other name is called segregated approach ይባላል። segregated approach institutionalization ይባላል ማለት ነው። ይሄኛውም ከሁለቱ ፔሪዶች ሪሌቲቭሊ ጥሩ ፔሪድ ቢሆንም የራሱ የሆነ ሊሚቴሽኖች አሉት። ለምሳሌ አንድን ህፃን ልጅ ከዛ ከማህበረሰቡ ዘንድ ኦኬ ሴፓሬት አድርገን ከማህበረሰቡ ዘንድ ለይተን ከፋሚሊ ለይተን ከፒሮቹ ለይተን በተለየ ተቋም ውስጥ ድጋፍ ማድረግ ኢንስቲትዩሽን ኬር ከሌሎቹ ከሁለቱ ፔሪድ የተሻለ ፔሪድ ቢሆንም የራሱ የሆነ ሊሚቴሽኖች አሉት ማለት ነው። ኦኬ ሳይኮሎጂካል ሊሚቴሽን social limitation, economic limitation and other limitations too. ብዙ ጥናቶች የሚያሳዩት እንደዚህ አይነት ተቋማት ውስጥ ተለይተው የሚኖሩ ህፃናት ከዛ ኢንስቲትዩሽን ውስጥ ሲወጡ ሶሻላይዝድ ሆነው ለመኖር ይቸገራሉ ማለት ነው። በተጨማሪም ደግሞ ቤተሰቦቹም አንድን ህፃን ልጅ ከአንድ አካባቢ ወደ ሌላ ተቋም ወስደው በዛ ተቋም ውስጥ እንዲደገፍ ሲያደርጉት ደስተኛ ሆነው አይደለም የሚልኩት። አንድ ኤግዛምፕል ልስጣችሁ። ኢትዮጵያ ውስጥ ይሄ ኢንስቲትዩሽን ኬር በጣም ብዙ ቦታዎች ላይ ይተገበራል። የዚህ የኢንስቲትዩሽን ኬር ኤግዛምፕል ሊሆን የሚችል ተቋም አዲስ አበባ አካባቢ ላይ ሰበታ ላይ የአይነ ስውራን ትምህርት ቤት አለ። እዛ የአይነ ስውራን ትምህርት ቤት ላይ ሄዳችሁ ብታዩት በጣም ከሩቅ ቦታ የመጡ ህፃናትን ታገኟቸዋላችሁ።
ኦኬ ስለዚህ አንድ ተማሪ ሌትስ ሴይ ከሌላ አካባቢ ወደዚህ ወደ ሰበታ የአይነ ስውራን ትምህርት ቤት ላይ መጥቶ ለመማር በጣም ብዙ ዲስታንሶችን አልፎ በጣም ኦኬ ከቤተሰቡ ተለይቶ ከቢሮ ተለይቶ ነው የሚመጣው። ወላጆቹም ደስተኛ ሆነው አይደለም እዚህ ጋር የሚያመጡት። ያ የተወለደበት አካባቢ ላይ ያ ህፃን ልጅ የሚማርበት ትምህርት ቤት ቢኖር ሶሳይቲው የሚቀበለው ቢሆን ወላጆቹም ትሪት ማድረግ የሚችሉ ቢሆኑ ያን ህፃን ልጅ አምጥተው ኢንስቲትዩሽን ውስጥ ኬር እንዲደረግ አድርገው አይሄዱም ማለት ነው። therefore it has so many multi dimensional disadvantage ያለ አፕሮች ነው። ያም ሆነ ግን ኬር ስላለው ከሌሎቹ አፕሮቾች የሚሻል ፔሪድ ነው ማለት ነው። ሌላኛው ፔሪድ the integration period ይባላል። ኦኬ ኢንቴግሬሽን ማለት ማዋሃድ፣ መቀላቀል፣ አንድ ማድረግ ማለት ነው። This period encourages a process that would lead to the integration of people with disabilities, their families and their communities. የአካል ጉዳት ያለባቸው ከአካል ጉዳት አልባዎች ጋር ተቀላቅለው እንዲኖሩ ማድረግ፣ አንድ ላይ ህጻናት እንዲማሩ ማድረግ፣ አንድ ላይ እንዲጫወቱ ማድረግ፣ ከሶሳይቲው ሳይወጡ እዛው ሶሳይቲ ውስጥ እንዲኖሩ ማድረግ ነው ኢንቴግሬሽን የሚባለው። በት የዚህ የኢንቴግሬሽን ትልቁ ሳይድ ኢፌክቱ ወይም ትልቁ ሊሚቴሽኑ ዊዛውት አፕሮፕሪየት ሳፖርት ያለ በቂ ድጋፍ ያለ በቂ ኦኬ ሶሳይቲ ውስጥ ሞዲፊኬሽን ሳይሰራ አንድን ህፃን ልጅ ተቀላቅሎ እንዲኖር ማድረግ ኢታዝት ሳውን ሊሚቴሽን አጌን። ለምሳሌ አንድን ትምህርት ቤት መውሰድ ትችላላችሁ። ለዚህ አንድ ትምህርት ቤት ላይ ማየት የተሳነው ተማሪ፣ መስማት የተሳነው ተማሪ፣ በዊልቸር የሚመጣ ተማሪ እና የመሳሰሉትን ዲስቢሊቲዎች አንድ ላይ ከሌሎች ተማሪዎች ጋር ማስተናገድ ጥቅም ቢኖረውም የኢንቫይሮንሜንታል ሞዲፊኬሽን ካልተደረገበት አንድ በዊልቸር የሚሄድ ተማሪ ገብቶ ለመማር ኢንቫይሮንሜንታል ፋሲሊቲው ምቹ ካልሆነ፣ መንገዱ የተመቻቸ ካልሆነ ገብቶ መማር አይችልም። ኦኬ አንድ አይነት ስውር ሰፖርት የሚያደርግ ኢንቫይሮንሜንት ከሌለው ያን ትምህርት ቤት እዛ ትምህርት ቤት በመቀላቀሉ ብቻ ምንም አይነት የሚያገኘው ኦፖርቹኒቲ ላይኖረው ይችላል። And the problem of this integration is without appropriate support, making people to live together. People with disabilities, okay, and their families can live together with non-disabled individuals. ማለት ነው። ይሄ አፕሮች የራሱ የሆነ ሊሚቴሽን እንዳለው ተማሪዎች ማወቅ መቻል አለባቸው። ሌላኛውና የመጨረሻው በዚህ በአካል ጉዳተኞች ላይፍ ላይ ትልቁ ፔሪድ የሚባለው ሴልፍ አክቹዋላይዜሽን ኤንድ ኤምፓወርመንት ነው። ኖት ኦንሊ ፒፕል ዊዝ ዲስኤቢሊቲስ የሁላችንም እዚህ ዓለም ላይ አይ ቲንክ ግባችን ሴልፍ አክቹዋላይዝድ መሆን፣ ኢምፓወርድ መሆን። ሴልፍ አክቹዋላይዜሽን ኤንድ ኤምፓወርመንት ዲስ ኢዝ ዲ ሃይስት ሌቨል ኦን ዲ ላይፍ ኦፍ ፒፕል ዊዝ ዲስኤቢሊቲስ ኤንድ ዴር ፋሚሊስ። ኢት ፎከስ ኦን ክሪኤቲንግ ኮንዲሽን ዳት ኤኔብል ቱ ዴቨሎፕ ዴር ፉልስት ፖቴንሻል። የአካል ጉዳት ያለባቸው ሰዎች ፉልስት ፖቴንሻል ተጠቅሞ ሴልፍ አክቹዋላይዝድ ነው እንዲኖሩ፣ ኢምፓወርድ ነው እንዲኖሩ የሚያደርግ ፔሪድ ነው። ለዚህ ነው ዓለም በዚህ ሰዓት ላይ እየሰራ ያለው። ለዚህ ደግሞ ኢንክሉሲቭኔስ ኢዝ ቬሪ ኢምፖርታንት። ግሩፕ ኢንክሉዥን ከሌለ ሴልፍ አክቹዋላይዜሽን አይመጣም። ምክንያቱም ኢፍ ዩ አር ናት ኢንክሉድድ ሴልፍ አክቹዋላይዝ መሆናችን ማለት ነው። ሴልፍ አክቹዋላይዜሽን የገንዘብ ብቻ አይደለም፣ የአንዱ ዳይሜንሽን ብቻ አይደለም። ሳይኮሎጂካል ዳይሜንሽን አለበት፣ ሶሻል ዳይሜንሽን አለበት፣ ኢኮኖሚካል ዳይሜንሽን አለበት፣ ኤጁኬሽናል ዳይሜንሽን አለበት። በሁሉም አቅጣጫ ኢምፓወርድ ስንሆን ነው አክቹዋላይዝድ የምንሆነው ማለት ነው። ስለዚህ የአካል ጉዳት ያለባቸው የማህበረሰብ ክፍሎች እንደዚህ አይነት ፔሪዮዶችን እያለፉ ነው ለዛሬ የደረሱት። ጉድ በዚህ አይነት መንገድ ልትጠይቁ ትችላላችሁ ተማሪዎች ፈተናችሁ ላይ። እስቲ ደረጃቸውን አስቀምጡ። ከኤክስክሉዥን ቱ ኢንክሉዥን የአካል ጉዳተኞችን ህይወት አስቀምጡ ብትባሉ የመጀመሪያው ኤክስክሉዥን ነው፣ ማግለል፣ ሴግሪጌሽን፣ መለያየት። ያ ማለት ኢንስቲቱሽናላይዜሽን በኢንስቲቱሽን ውስጥ ሰፖርት ማድረግ እንደማለት ነው። ኦር ስፔሻል ኤጁኬሽን ይባላል። ተማሪዎች ስፔሻል ኤጁኬሽን ማለት በኢንስቲቱሽን ውስጥ የሚሰጥ ትምህርት ማለት ነው። ወይም ተለይተው ተማሪዎች ተለይተው የሚማሩት ትምህርት ማለት ነው። ስፔሻል ኤጁኬሽን and ስፔሻል ኒድስ ኤጁኬሽን is not similar። ስፔሻል ኤጁኬሽን ማለት የተለየ ትምህርት ማለት ነው። ስፔሻል ኒድስ ኤጁኬሽን ማለት ግን ልዩ ድጋፍ ለሚሹ ተማሪዎች የሚሰጥ ትምህርት ማለት ነው። ስለዚህ ስፔሻል ኤጁኬሽንን ከስፔሻል ኒድስ ኤጁኬሽን ለይታችሁ ማወቅ አለባችሁ።
ስፔሻል ኤጁኬሽን ማለት ኢንስቲቱሽናላይዜሽን ማለት ደግሞ ሴግሪጌሽን ማለት ነው። አንድ ላይ መለያየት ማለት ነው። ኢንቴግሬሽን ውህደት ወይም አንድ ላይ ማድረግ፣ ፑቲንግ ቱጌዘር ሲምፕሊ ዳምፒንግ ቱጌዘር፣ ኤንድ ኢንክሉዥን ማካተት ነው። የዚህ የኢንቴግሬሽን ችግር ትልቁ ምንድነው ካላችሁ በነበረው ስርዓት ላይ ተማሪዎች መጥተው መቀላቀል እንዲዋሃዱ ማድረግ ማለት ነው። ለምሳሌ አንድ ወንበር ለሁሉም ተማሪ ይሆናል፣ አንድ መምህር ለሁሉም ተማሪ ይሆናል የሚል አፕሮች ነው። አንድ የስፖርት ፊልድ ለሁሉም ተማሪ ይሆናል የሚል አፕሮች ነው። ኢንጀነራሊ ዋን ሳይዝ ፊትስ ኦል አፕሮች ነው ይህ ኢንቴግሬሽን የሚባለው። በዚህ ሰዓት ላይ ዲስከሬጅድ የሆነ አፕሮች ነው ማለት ነው። ስለዚህ ነው ዓለም በዚህ ሰዓት ላይ ወደ ኢንክሉዥን እየገባ ያለው። ኢንክሉዥን ኢዝ ቬሪ ኢምፖርታንት ፊሎሶፊ ዊች ኢዝ ማካተት፣ ሁሉንም ሰው በእያንዳንዱ ኒድ መሰረት ሪስፖንድ ማድረግ። ይህ አፕሮች ኢንክሉዥን ተብሎ ይጠራል። ይህኛውን ቻፕተር 2 ላይ በደንብ ዲስከስ የምናደርገው ይሆናል ማለት ነው። ኦኬ ተማሪዎች፣ አሁን ደግሞ ስለ ሞዴልስ ኦፍ ዲስኤቢሊቲ እናያለን። ሞዴልስ አር ሌንስስ they are frameworks to understand a given phenomena። አንድን ፌኖሜና ለማየት በየትኛው ሞዴል መሰረት ነው ይህኛውን ነገር አንድን ነገር ለማየት ፍሬምወርክ ናቸው ማለት ነው፣ መርህ ናቸው ማለት ነው፣ ጋይድላይንስ ናቸው ማለት ነው ሞዴሎች። ለምሳሌ አንድን ነገር ዲፋይን ካደረጋችሁ በየትኛው ሞዴል ነው ዲፋይን ያደረገው ትባላላችሁ። በየትኛው ቴሪ፣ በየትኛው ሞዴል። ሞዴልስ ኤንድ ቴሪስ አር ቬሪ ኢምፖርታንት ቱ ሲ ኤ ጊቨን ፌኖሜና። ለምሳሌ ቅድም ዲስኤቢሊቲን ዲስከስ አድርገናል አይደለም? የዲስኤቢሊቲን ዴፊኒሽን በተለያዩ አይነት ሞዴሎች በተለያየ አይነት መንገድ እንረዳለን ማለት ነው። ስለዚህ በዚህኛው ሴክሽን ስለ ሞዴልስ ኦፍ ዲስኤቢሊቲ እናያለን ማለት ነው። ሞዴል ሚንስ ኤ ፓርቲኩላር ዌይ ቱ አንደርስታንድ ኦር ቱ ዲስክራይብ ኤ ኮምፕሌክስ ፌኖሜና። መነጽር ናቸው፣ ሌንስስ ናቸው ማለት ነው። አንድን ነገር ለማየት በተለያዩ አይነት እይታዎች ለማየት የምንገለገልባቸው ሌንስስ ናቸው፣ ፍሬምወርክስ መሪህ ናቸው ማለት ነው ሞዴሎች። These are frameworks which help to explain the way in which society responds to disability and to review the appropriateness of their responses. አንድ ሶሳይቲ ስለ ዲስኤቢሊቲ ምላሽ የሚሰጥ በሚከተለው ሞዴሉ መሰረት ነው ማለት ነው። ሪሊጂየስ አቲቲዩድ ወይም በትራዲሽናል እይታ የሚያዩ ሰዎች ከ17ኛው ክፍለ ዘመንና ከዛ በፊት የሚሰጡት ሬስፖንስ ለአካል ጉዳተኞች እና አሁን ባለንበት ጊዜ የምናየው አታየት ይለያል ማለት ነው። ስለዚህ ሞዴልስ አር ቬሪ ኢምፖርታንት ቱ ሲ ኤ ጊቨን ፌኖሜና። ዲስኤቢሊቲ ላይ የተለያዩ አይነት ሞዴሎች አሉ። the religious model or charitable model of ቅድም ዲስከስ እንዳደረኩላችሁ this model views people with disabilities as victim of the impairment and as the beneficiaries of the charity, alms and services for which they should be grateful። ይህ ትራዲሽናል ኦር ሪሊጂየስ ሞዴል ምንድን ነው ብለው የአካል ጉዳት ያለባቸው ሰዎች በቻሪቲ መደገፍ መቻል አለባቸው፣ የተጎዱ ናቸው ብሎ ያስባል። እኚህን መርዳት ደግሞ ፈጣሪ ሳፖርት የሚያደርገው አክሽን ነው ብሎ ነው የሚያስቡ፣ በዚህ ሞዴል የሚያስቡ ሰዎች ማለት ነው። ይሄ ሪሊጂየስ ሞዴል ይባላል። people with disabilities are viewed as tragic or suffering people to be pitied and cared for። እኚህ ሰዎች የአካል ጉዳት ያለባቸው ሰዎች መደገፍ አለባቸው፣ በልመና መልክ በቻሪቲ መልክ ኬር መደረግ መቻል አለባቸው ብሎ የሚያስብ ሞዴል ነው። people with disabilities may find that they have a few choices, no means of accessing relevant advices and no power to decide how they could be best to be assisted። ምን ማለት ነው? የአካል ጉዳት ያለባቸው ሰዎች በሌሎች ላይ ዲፔንደንት ናቸው፣ የራሳቸውን ውሳኔ መወሰን አይችሉም። በራሳቸው ላይ የመወሰን መብት የላቸው፣ ሁል ጊዜ አሲስትድ የሚደረጉ ናቸው፣ ቻሪቴብል ናቸው የሚል ሞዴል ነው ይሄ ሪሊጂየስ ሞዴል። ሰርቪስ አር ዲዛይንድ ፎር ደም ኤንድ ዲሊቨርድ ቱ ደም። አይታችኋል? ሰርቪስ አር ዲዛይንድ ፎር ደም። ሁ ዲዛይንስ ዲስ ሰርቪስ? ዲ አዘር ፒፕል ዊዝ ናን ዲስኤቢሊቲስ።
design the services and deliver to them, perhaps with the best intention but with insufficient consultation. ለአካል ጉዳተኞች within insufficient consultation ይህን ሰርቪስ መስጠት ማለት ነው። ይሄ ሞዴል religious model or charitable model of disability ተብሎ ይጠራል ማለት ነው። summary of this model: in this model, people with disabilities are seen as objects of charity, having nothing to give, only they are receivers. አይታችኋል አይደል? ሁሉ ጊዜ በዚህ በቻሪቲ ሞዴል ሰጪው ትልቅ ፓወር ያለው፣ ተቀባይ ሁሉ ጊዜ አንደርማይን የሚደረግበት። ተቀባይ ሁሉ ጊዜ ተቀባይ ነው፣ ሰጪው ደግሞ ሁሉ ጊዜ ሰጪ። being inherently poor የአካል ጉዳት ያለባቸው ሰዎች inherently poor ናቸው፣ ድሃ ናቸው፣ ኒዲ ናቸው and fully dependent on charity or welfare for their survival የሚል ሞዴል ነው ማለት ነው ይሄኛው religious or charity ሞዴል የሚባለው። ይህን ደግሞ በፒክቸር ላሳያችሁ። ለምሳሌ እዚህ ጋር እንደምታዩትም ይሄ የቻሪቲ ሞዴል ኤግዛምፕል ሊሆን ይችላል። how do your communities generally respond for people with disabilities? ይሄኛውንም ኮሜንት ሴክሽን ላይ ያስቀምጡልኝ። ኦኬ ሌላኛው ሞዴል the medical model of disability ይባላል። ከስሙ እንደምትረዱትም the medical model of disability ማለት ከህክምና ጋር ከኪውሪንግ ጋር ከመታከም ጋር የተገናኘ ሞዴል ነው ማለት ነው። the medical model tends to view people with disabilities as having problem to be cured. ምንድነው የሚለው ይህ ሞዴል የአካል ጉዳት ያለባቸው ሰዎች ፔሽንት ናቸው፣ ስለዚህ ምን መደረግ አለባቸው? መታከም አለባቸው፣ ኪውርድ መሆን አለባቸው የሚል ሞዴል ነው። the disabled person is relegated to the passive role of patient, with the medical personnel and care professionals making many decisions. በዚህ ሞዴል ላይ በሰውነታቸው ላይ ወይም ለቦዲያቸው ስለ አንድ አካላቸው ዲሲሽን የሚሰጡት ሜዲካል ፕሮፌሽናሎች ወይም ኬር ጊቨሮች ናቸው ማለት ነው። even about issues unrelated to the impairment, such as how the individual should dress or what he or she may eat. ለአካል ጉዳቱ ብቻ ሳይሆን ከአካል ጉዳትም ውጭ ለሆነ ጉዳይ በዚህኛው ሞዴል ላይ ስለ ሰውየው ዲሲሽን የሚሰጡት ዶክተርስ፣ ፕሮፌሽናልስ ኦር ኬር ጊቨሮች ናቸው ማለት ነው። ምክንያቱም ይሄ ሜዲካል ሞዴል ዲስኤቢሊቲን የሚያየው አሴ ዲዚዝ ነው፣ አሴ ፓቶሎጂ ነው የሚያየው ማለት ነው። አሴ ፕሮብሌም ዊዲን ዳት ቦዲ ብሎ ነው የሚያስበው ማለት ነው። ይሄኛው ሞዴል ትልቁ ፎከሱ የአንድን ሰውዬ ኢምፐርመንቱ ፊክስ ማድረግ አለብን፣ ማከም አለብን፣ ኪውር ማድረግ አለብን የሚል ሞዴል ነው። አንድ ኢምፐርመንት ያለበት ሰው ፔሽንት ነው። therefore ኢነርጂያችንን፣ ሪሶርሳችንን፣ አቅማችንን በምን ላይ እንጨርሰው? ኪውር በማድረግ ፊክስ በማድረግ። ፊክስ ባይደረግሳ ምን እናድርግ? ኢንስቲትዩሽን ላይ ኬር እናድርግ። ኦኬ ተማሪዎች ሜዲካል ሞዴል ኦፍ ዲስኤቢሊቲ ከኢንስቲትዩሽን ኬር ጋር በጣም የተቆራኙ ናቸው። አንድን የአካል ጉዳት ያለበትን ህፃን ልጅ ህክምና ኪውር ካልተደረገ ፌሊየር ኦፍ ዘ ሲስተም ይላል ይሄኛው ሞዴል። ታክሙ የማይድኑትን ፌሊየር ያላቸው ፌሊየር ኦፍ ዘ ሲስተም ይላል። therefore ወደ ኢንስቲትዩሽን ኬር ይላኩ፣ ከሶሳይቲ ውስጥ ወጥተው ኢንስቲትዩሽን ላይ ሰፖርት ይደረጉ የሚል ሞዴል ነው ማለት ነው። አንድ ህፃን ልጅ የመራመድ ፕሮብሌም ካለበት፣ የልምድ ችግር ካለበት እስከሚሄድ ድረስ ዋጋ መክፈል አለብን፣ ማቃናት መቻል አለብን። the medical model sees the disabled person as the problem that needs to be fixed or changed. every problem is within that child. the child is the problem. ይሄ ሞዴል ሁሉንም ፎከስ ማድረግ ያለብን ህፃኑ ላይ ነው። ህፃኑ መራመድ አይችልም፣ መናገር አይችልም፣ መንቀሳቀስ አይችልም፣ dependent on hearing aid, can't understand, requires medication, needs help to do things, is disruptive. ይሄ ሁሉ ፕሮብሌም በህፃኑ ላይ ስላለ ህፃኑ መስተካከል መቻል አለበት፣ ፊክስ መደረግ አለበት ፕሮብሌሙ የሚል ሞዴል ነው ማለት ነው። every problem is within a child's body, a person's body, therefore the body should be cured የሚል ሞዴል ነው ማለት ነው። the medical model perceives disability as a problem located in the disabled individual.
and assume that working on the individual can solve it. ሙሉ አቅማችንን ተጠቅመን ሰውየውን ማስተካከል ፊክስ ማድረግ ፕሮብሌሙን ትሪት አድርገን ኪውር ማድረግ የሚል አፕሮች ነው ማለት ነው። ይሄ ሜዲካል ሞዴል ኦፍ ዲስኤቢሊቲ ኢንጀነራሊ አስ ኤ ፔሽንት መቁጠር ማለት ነው። የአካል ጉዳት ያለበትን ኢንዲቪጁዋል the problem is the child ሁሉም ችግር ያለው በህፃኑ ላይ ነው። ህፃኑ መስተካከል አለበት። ኢንቫይሮንመንቱ ላይ ሳይሆን ፕሮብሌሙ ያለው ህፃኑ ላይ ነው። የህፃኑ ቦዲው መታከም አለበት፣ መስተካከል አለበት፣ መዳን አለበት። የማይድን ከሆነ ደግሞ ኢንስቲትዩሽን ላይ ሰፖርት መደረግ አለበት የሚል ሞዴል ነው። ኦኬ the other one is the social model of disability ሌሎች ሞዴሎች አሉት። ለዚህ ኮርስ እኚህን ሶስቱን ሞዴሎች ብቻ እናያለን ማለት ነው። the social model identifies three major barriers that confront disabled people who have impairment. ይሄ social model of disability the problem is not the individual's body ይላል። ሶስት አይነት አሰምፕሽኖችን ያስቀምጣል ማለት ነው። የመጀመሪያው ሰውየው እንዳይችል ያደረገው ፊዚካል ኢንቫይሮንመንት ላይ ያለው ፕሮብሌም ነው። ፊዚካል ኢንቫይሮንመንት excluding from the built environment, physical environment. The other one is the institutional problem. ተቋማዊ ችግር ነው አንድ ሰው እንዳይቀላቀል የሚያደርገው ይላል ሶሻል ሞዴል ኦፍ ዲስኤቢሊቲ። የሰውየው ችግር ሳይሆን በሰውየው ቦዲ ላይ ያለው ፕሮብሌም ሳይሆን የመጀመሪያው ፊዚካል ኢንቫይሮንመንት ላይ ያለው ፕሮብሌም ነው። ሁለተኛው ደግሞ ኢንስቲትዩሽናል ፕሮብሌም ነው። ለምሳሌ ሲስተማቲክ ኤክስክሉዥንስ ኦር ኔግሌክት ኢን ዘ ሶሳይቲ ሌጋል ፕሮብሌም ህግ ላይ ያለው ችግር ነው። ኤጁኬሽናል ተቋማት ውስጥ ያሉ ችግሮች ናቸው ሰውየውን እንዳይቀላቀል የሚያደርጉት። ሪሊጅን ላይ ያለው ችግር ነው። ፖለቲካል ኢንስቲትዩሽኖች ላይ ያሉ ችግሮች ናቸው ይላል ሶሻል ሞዴል ኦፍ ዲስኤቢሊቲ። ይህን ካስተካከልን ሰውየው መቀላቀል ይችላል ይላል። the other one attitudinal problem ነው ይላል። ኔጌቲቭ አቲቲዩድ ነው ይላል። ስለዚህ ፊዚካል ኢንቫይሮንመንቱን በማስተካከል ኢንስቲትዩሽኖችን ምቹ በማድረግ እና አቲቲዩድናል ቤሪየሮችን በማስወገድ ሰዎች እንዲቀላቀሉ ሰዎች ሚኒንግፉል ላይፍ እንዲኖሩ ማድረግ እንችላለን የሚል ሞዴል ነው። ሜዲካል ሞዴል ላይ ትልቁ ፎከስ በኢንዲቪጁዋልስ ቦዲ ላይ ነው። በሶሻል ሞዴል ላይ ደግሞ ትልቁ ፎከስ ኢንቫይሮንመንት ላይ ነው። this environment may be physical environment, social environment, political environment maybe እና የመሳሰሉት ኢንቫይሮንመንቶች ላይ ፎከስ ማድረግ እንዳለበት የሚያበረታታ ሞዴል ነው ማለት ነው። This model believes that removing these barriers is the possible and has hugely beneficial impact both on the lives of people with disabilities and as a community whole. እኚህን ቤሪየሮችን ማስወገድ እኚህን እንቅፋቶችን ከሶሳይቲ ውስጥ ማስወገድ ለአካል ጉዳተኛው ብቻ ሳይሆን አስ ሶሳይቲ በጣም ቤኔፊት ፉል ነው፣ በጣም ጥቅም አለው ብሎ የሚያምን ሞዴል ነው ማለት ነው። Here the social model of disability the focus is not the child's body የልጁ ቦዲ ወይም የአካል ጉዳተኛው ቦዲ አይደለም። ትልቁ ፕሮብሌም outside the this individual ለምሳሌ inaccessible የሆነ ትራንስፖርት ካለ ሰውየው መቀላቀል አይችልም። ምቹ ያልሆኑ ቢልዲንጎች lack of understanding from others negative attitude ያለ መረዳት የአካል ጉዳተኞችን ጉዳይ ያለ ማወቅ too few sign language interpreters የምልክት ቋንቋ የሚችሉ ሰዎች ያለ መኖር ሊሆን ይችላል። ብሬል የሚችሉ ብሬል ስኪል የሌላቸው ሰዎች መኖራቸው negative perceptions lack of access to information poverty ድህነት lack of support and these all and others can make a given individual to be segregated ሰዎችን በሶሳይቲ ውስጥ meaningful life እንዳይኖሩ included እንዳይሆኑ የሚያደርጉ ነገሮች እኚህ ናቸው ብሎ ያስባል። Therefore this medical model of disability focus on the environment removing those barriers from the environment can make people to be included የሚል ሞዴል ነው ማለት ነው። ስለዚህ ዲስኤቢሊቲ ወይም ያለመቻል የሰውየው የቦዲው ችግር ሳይሆን የኢንቫይሮንመንቱ ፕሮብሌም ነው ብሎ የሚያስብ ሞዴል ነው ማለት ነው። ዲስኤቢሊቲን በዚህ አይነት መንገድ ነው የሚያየው ይሄ ሞዴል። የህፃኑ ቦዲ ላይ ያለው ፕሮብሌም ሳይሆን በሶሳይቲ ውስጥ ያለ ፕሮብሌም ነው ብሎ የሚያስብ ሞዴል ነው ማለት ነው። ከዚህ እንደምትረዱትም
ሜዲካል ሞዴል የህፃኑ ወይም የሰውየው ፕሮብሌም ነው ይላል ዲስኤቢሊቲን። ይሄ ሶሻል ሞዴል ደግሞ የሰውየው ፕሮብሌም ሳይሆን ዲስኤቢሊቲ ወይም ኢንኤቢሊቲን የሚያመጣው ኢንቫይሮንሜንታል ፕሮብሌም ነው። ዲስ ኢንቫይሮንሜንትስ ሜይ ቢ ሶሻል ኢንቫይሮንሜንት ሊሆን ይችላል፣ ከአቲቲዩድ ጋር የተገናኘ ኢን ሪሌሽን ዊዝ ዘ አዘር ፒፕል ሶሻል ኢንቫይሮንሜንት ነው የሚባለው። ፊዚካል ኢንቫይሮንሜንት የሚባለው ደግሞ ፊዚካል ኢንቫይሮንሜንት ኦኬ ኢንፍራስትራክቸራል ፕሮብሌም ሲስተም ነው፣ ሲስተም ፕሮብሌም ብሎ የሚያስብ ሞዴል ነው ማለት ነው። እዚህ ጋር በአጭሩ ሜዲካል ሞዴልን ከሶሻል ሞዴል ኮምፓሬን ኮንትራስት ማድረግ እንችላለን። ሜዲካል ሞዴል the individual is the problem ይላል። ሶሻል ሞዴል ደግሞ the barriers are the problems ይላል። the barriers are the problems created the society እዛ ሶሳይቲ ውስጥ ያሉ ቤሪሮች ሶሳይቲው ክሬት ያደረጋቸው ቤሪሮች ፕሮብሌሙ እሱ ጋር ነው ይላል። the individual needs to change ይላል ሜዲካል ሞዴል። በህክምና ህፃኑ ሰውየው የአካል ጉዳት ያለበት ሰው ቼንጅ መደረግ አለበት ይላል። እዚህ ጋር ደግሞ the system should be changed, the barriers need to be removed ሶሻል ሞዴል ቤሪሩ ነው ቼንጅ መደረግ ያለበት፣ ኢንቫይሮንመንቱ ነው ቼንጅ መደረግ ያለበት ይላል። እዚህ ጋር ግን ህፃኑ ነው ቼንጅ መደረግ ያለበት ይላል። ሜዲካል ሞዴል disabled people become the victim, claimed have no responsibilities and are disempowered in this model. Okay, ቅድም ብያችኋለሁ አይደል? The locus of control is within doctors, within professionals, within caregivers. Okay? Disabled individuals have no right to make decision upon their body ብለናል አይደል ቅድም። እዚህኛው ላይ ግን disabled people have independence, control over their life and they can live with their choice. የመረጡትን ማድረግ ይችላሉ። ኮንትሮል የሚያደርጉት ራሳቸው ነው። ኢንዲፔንደንት የሆነ ላይፍ መኖር ይችላሉ የሚል ሞዴል ነው። ይሄኛው ሞዴል የአካል ጉዳት ያለባቸውን ሰዎች ፔሽንትስ ናቸው ይላል፣ ታካሚ ናቸው ይላል። ይሄኛው ሞዴል ግን they are not patients, they are citizens ይላል። ስለዚህ ተማሪዎች ከሪሊጂየስ ሞዴል ኦር ከቻሪቴብል ሞዴል ከሜዲካል ሞዴል ሶሻል ሞዴል የትኛው ሞዴል ትደግፋላችሁ? ይሄኛውንም በኮሜንት ሴክሽን ላይ ብታስቀምጡልኝ ደስ ይለኛል። ኦኬ ከዚህ ላይ መረዳት ያለባችሁ የትኛው ሞዴል በራሱ ምሉ አይደለም። ኦኬ አንድ ሞዴል ራሱን የቻለ በራሱ ሴልፍ ሰፊሽንት አይደለም ማለት ነው። ስለዚህ the combination of this model especially medical model ከሶሻል ሞዴል ጋር ኮምባይን መደረጉ መጥፎ አይደለም። ለምሳሌ ህክምና በሚያስፈልግበት ቦታ ላይ መታከም then removing the barriers from the society is very important። ስለዚህ ይሄን ኮንሰፕት እንዳትረሱት እሺ። አንድ ሞዴል በራሱ ሁሉንም ነገር የያዘ ሞዴል የለም ማለት ነው። ስለዚህ the combination of these two model is very important የሚለውን ኮንሰፕት እንድትይዙልኝ ፈልጋለሁ። ጥያቄ ካለ ደግሞ ኮሜንት ሴክሽን ላይ መጠየቅ ትችላላችሁ። Okay, this is an example of the barriers in the environment። ለምሳሌ የኛውን ቢልዲንግ ብታዩት ይሄ በዊልቸር የሚሄድ ተማሪ ወይም በዊልቸር የሚሄድ ሰው ይሄን ቢልዲንግ መውጣት አይችልም። this is the environmental barrier ከምንላቸው barrier ማለት እንቅፋቶች ናቸው። okay which model is more practical in your society? okay የትኛው ሞዴል ነው በእናንተ ሶሳይቲ ላይ በጣም ፕራክቲካል ይሆነ? እናንተስ የትኛውን ነው ሞር ሰጀስት የምታደርጉት የሚለውን ማሰላሰል ትችላላችሁ ማለት ነው። okay the other concept is about the stereotypes. what is stereotypes? ምን ማለት ነው stereotypes ማለት? one of the biggest barrier to the diversity is our tendency to stereotype. Stereotypes can be so subtle that we don't even realize we are applying them. okay አንዳንድ ጊዜ stereotype ማለት በነገራችን ላይ without any justification, without any reason በአንድ ሰው ላይ የምናደርገው ጥላቻ ማለት እንችላለን። discrimination ሊሆን ይችላል። actually ስቴሪዮታይፕ ስናደርጋቸው አንዳንድ ጊዜ አውቀንም በስቴሪዮታይፕ ልናደርጋቸው እንችላለን። አንዳንድ ጊዜ ደግሞ ሳናቅም ሊሆን ይችላል። በአካል ጉዳተኞች ላይ ብዙ ጊዜ ሰዎች እንደዚህ አይነት ስቴሪዮታይፒንግ ካራክተር ያሳያሉ ማለት ነው።
Some common phrases and the stereotypes behind people with disabilities. There are many phrases that cannot stereotypes and are derogatory. Okay? derogatory የሆኑ ወርዶች አሉ ማለት ነው። አንድ አይደለ ሰዎችን የሚያሸማቅቁ ኢቲካል ያልሆኑ ወርዶች አሉ ማለት ነው። እኚህ ስቴሪዮታይፒንግ ወርድስ ይባላሉ። ለምሳሌ እዚህ ጋር አንድ ኤግዛምፕል ልስጣችሁ። አንዳንድ ጊዜ እንደዚህ እናወራለን አይደል? that was a stupid thing to do, you must be retarded እንላለን። ምን ማለት ነው? ይሄ መደረግ የሌለበት በጣም አጸያፊ ተግባር ነው ያደረገው፣ አንተ ወይም አንቺ ሪታርድድ ሆነሻል ማለት ነው። ወይም you must be retarded እንላለን። ከዚህ ላይ በጣም ብዙ አይነት ኔጌቲቭ ካኖቴሽኖችን ዴሮጋቶሪ የሆኑ ሚኒንጎችን ማውጣት እንችላለን። አንድ ሰው ስቱፒድ የሆነ ተግባር የሚፈጽም ሰው ሪታርድድ ነው። ሪታርድድ ማለት ደግሞ ከዲስኤቢሊቲ ታይፕ አንዱ ነው አይደለ? ቅድም አሳይቻችኋለሁ። ሜንታል ሪታርዴሽን፣ ኢንተሌክቹዋል ሊሚቴሽን የዲስኤቢሊቲ ታይፕ ነው። ስለዚህ ስቱፒድ የሆነ ተግባር የሚያደርጉ ሰዎች ሪታርድድ ናቸው ካላችሁ ሪታርድድ ሰዎች ስቱፒድ ናቸው እንደማለት ነው። አንዳንድ ጊዜ ስናወራ እንደዚህ አይነት ነገሮችን ባንጠቀማቸው ሞር ፖዚቲቭ ይሆናል ማለት ነው። This reveals that here we have two stereotyping conclusions, that if someone makes mistake, they are stupid, and that being stupid, they must have some form of mental disability, which used to be referred to as retardation. እንደዚህ አይነት ነገሮችን ስንጠቀም በጥንቃቄ ቢሆን የተሻለ ነው ተማሪዎች። እዚህ የመጨረሻ ጋይድላይን ጀነራል ጋይድላይን ልስጣችሁ። ከአካል ጉዳተኞች ጋር ስንኖር ከቨልነራብል ፒፕል ጋር አንድ ላይ ስንሰራ አንድ ላይ ስትማሩ አካታች ሶሳይቲን ቢልድ ለማድረግ ከፈለግን እኚህን ጋይድላይኖችን መከተል ፖዚቲቭ ነው። It is also not productive if you are constantly worrying about what you are saying. አንዳንድ ጊዜ በጣም እየተጨነቅን መናገር ጥሩ አይደለም። Instead, let's go over a few ground rules that will ensure you are speaking correctly. ከአካል ጉዳተኞች ጋር ኢንተራክት ስታደርጉ በዴይሊ ላይፋችሁ ላይ በምን አይነት መንገድ መነጋገር እንዳለባችሁ፣ እንዴት ኮሚኒኬት ማድረግ እንዳለባችሁ አንዳንድ ጋይድላይኖችን ልስጣችሁ። The first one, being practical is good. Apologize if you goof up. Don't make fun. Ask what a person prefers. አንድ ነገር ልንገራችሁ እዚህ ጋር ዶንት ሜክ ፈን ማለት ነው በአካል ጉዳተኞች ላይ ያለ መቀለድ። አይታችሁ ከሆነ አንዳንድ ታዋቂ የሆኑ ኮሜዲያንስ በሰው ላይ አይቀልዱም አይደለም፣ በራሳቸው ላይ ነው የሚቀልዱት። በአካል ጉዳተኛ ላይ መቀለድ ደግሞ ፈጽሞ ተገቢ አይደለም ማለት ነው። this is not ethical. ask what a person prefers. ማድረግ የምትፈልጉትን ነገር በአካል ጉዳተኞች ላይ ጠይቃችሁ ማድረግ፣ ምን እንደሚፈልጉ ኢንተረስታቸውን መጠየቅ። develop relationships. People with disabilities are people, they are not equipments. ask instead of always offering help. ሁሉ ጊዜ ሄልፕ ከማድረግ ሁሉ ጊዜ ድጋፍ ከማድረግ asking is good. before offering help you should ask. እኚህ ጋይድላይን ነው ማለት ነው። be clear in your communication including your instruction. treat service animals with respect. ይሄ ኢትዮጵያ ውስጥ ብዙም የተለመደ ባይሆንም በተለይ ባደጉት ሀገራት ላይ የአካል ጉዳት ያለባቸውን ስፔሻሊ የእይታ ፕሮብሌም ያለባቸውን የማህበረሰብ ክፍሎችን ጋይድ የሚያደርጉ ሰርቪስ አኒማሎች ይኖራሉ ማለት ነው። እኚህን አኒማሎችን እንደ ሁማን ቦዲ እንደ ሁማን ቢንግ መቁጠር፣ ሪስፔክት ማድረግ። aim to please, and these are the guidelines. And again, appropriate and not appropriate language are there. appropriate language, acceptable language መጠቀም። ለምሳሌ there is often much confusion around the language to be used when talking about people with disabilities. Let me give you some example. In your daily work, it is important to keep the following guidelines in your mind. When describing a person, focus on their abilities and actions rather than their disabilities or limitations. Mind you,
አብራችሁ ስትኖሩ ከአካል ጉዳተኞች ጋር ኦኬ focus on their abilities rather than their disabilities ለምሳሌ እዚህ ጋር አይታችኋል he is partially sighted let's say አንድ ልጅ አንድ አይን የለውም እንበል አንድ አይን ያለ መኖሩ ኦኬ partially ያያል ወይም partially sighted ነው ማለት ነው አይደል ግን አንዳንድ ሰዎች partially blind ብለው ነው የሚጠሩት ምክንያቱም blindness ላይ ፎከስ ማድረግ ነው ይሄ ተገቢ አይደለም ማለት ነው he is partially sighted the same meaning it has okay he is partially sighted ማለትና he is partially blind ማለት ተመሳሳይ ነው አይደል but he is partially sighted ማለት you are focusing on the positive side the positive thing okay ability ላይ ነው ፎከስ ያደረገው this is positive and this one is not good it is inappropriate avoid words that imply they are passive objects rather than active objects የአካል ጉዳት ያለባቸውን ሰዎች ፓሲቭ ኦብጀክት የሚያደርጉ ወርዶችን ያለመጠቀም ለምሳሌ she use a wheelchair እዚህ ጋር this is positive who is using the wheelchair she is using rather than she is confined to wheelchair this is negative confined to wheelchair okay she is wheelchair bound ማለት negative ነው she is using the wheelchair she is active here okay here the wheelchair is active she is passive ማለት ነው ስለዚህ እንደዚህ አይነት ወርዶችን ስንጠቀም ፖዚቲቭ የሆኑ ወርዶችን መጠቀም the other rule avoid sensationalizing words sensationalizing words ማለት ስሜት ቀስቃሽ የሆኑ ወርዶችን avoid ማድረግ ለምሳሌ afflicted with victim of suffering from and so on እንደዚህ አይነት ወርዶች ስሜት ቀስቃሽ ናቸው ኔጌቲቭ ናቸው ለምሳሌ he is a victim of HIV AIDS ብትሉት already he is a victim ማለት ነው አይደል he is suffering from cancer ካላችሁ he is suffering he is going to die ማለት እኮ ነው ስለዚህ እንደዚህ አይነት ወርዶችን መቀነስ very important emphasize the individual rather than the impairment okay always use a people first language a person first language ለምሳሌ እዚህ ጋር ይሁት a person with paraplegic ይላል አይደል instead of saying a paraplegic person ማንን ነው ያስቀደምኩት እዚህ ጋር person with paraplegic a child with visual impairment childን ማስቀደም a visually impaired child ማለት እና a child with visual impairment ማለት ኦኬ ተመሳሳይ ነው አይደል ሚኒንጉ but its severity is different focus on people first language መጠቀም ሁሉ ጊዜ ሰውየውን ማስቀደም your intention is talking about the people the person not about disability ስለዚህ person first language is very important this is positive a person with paraplegic a child with visual impairment a child with mobility problem a girl with paraplegia እንደዛ ያደረጋችሁ people first language መጠቀም is positive for the same reason avoid grouping individuals into generic categories እዚህ ጋር ቆም ብላችሁ እንድታስተውሉልኝ ፈልጋለሁ ለምሳሌ አይነ ስውራን ሁሉ አንድ አይነት አይደሉም ዴፎችም ሁሉ አንድ አይነት አይደሉም the deaf ማለት አንድ ዴፍ ሁሉ አንድ አይነት ካራክተር አይደለም ያላቸው there is diversified group of deaf individuals there is diversified group of blind individuals ብዙ ጊዜ ሰዎች አይነ ስውራንን እንደ አንድ ካቴጎሪ ሌቨል ማድረግ ዴፎችን እንደ አንድ ካቴጎሪ እንቅስቃሴ ገደብ ያላቸው ሰዎች እንደ አንድ ካቴጎሪ this is called labeling ይባላል ሌብል ማድረግ is not good avoid grouping individuals into generic categories for the same reason there is diversified group of blind individuals በብሌንዶች ማለት የተለያዩ አይነት ፍላጎቶች እንዳሉ ማሰብ በጣም አስፈላጊ ነው ማለት ነው people without disabilities should not be referred as normal healthy or able bodied በብዙ መድረክ ላይ ብዙ ትላልቅ ሰዎችን ጭምር የሚሰሩትን ስህተት ላሳያችሁ እኛ ኖርማል ፒፕሎች እኛ ሄልዚ ፒፕሎች እኛ ኤብል ቦዲድ ፒፕሎች እያሉ ያወራሉ ማለት ነው ያ ማለት የአካል ጉዳት የሌለበት ሰው ኖርማል ናቸው ማለት
የአካል ጉዳተኞች you are saying abnormal የአካል ጉዳት የሌለበት ሰው ሄልዚ ካላችሁ ሲክ እያላችሁ ነው ማለት ነው the opposite is እኛ able bodied ካላችሁ you are saying people with disabilities are unable bodied ስለዚህ እንደዚህ አይነት ሚኒንግ የሚሰጡ ወርዶችን ያለ መጠቀም people without disabilities should not be referred to as normal healthy or able bodied because ዚጋ በተቃራኒው people with disabilities are not as such expression such as abnormal sick or unable የሚል ሚኒንግ እንዳይሰጥ ማለት ነው ኢቲካል አይደለም ማለት ነው ስቴሪዮታይፒንግ ወርዶች ናቸው ማለት ነው ስለዚህ terminologies and etiquettes are very important when you are interacting with people with disabilities in generally here I will show you no nose handicapped victim these are sensationalized words crippled with wheelchair bound mentally retarded okay. Instead of saying mentally retarded you can say a child with intellectual limitation ማለት ትችላላችሁ crazy manic lunatic okay schizo psychotic these all words are okay sensationalizing words and again they make a child to be a passive object የሚያደርጉ ወርዶች ናቸው ማለት ነው እንደዚህ አይነት ወርዶችን ስንጠቀም በጣም መጠንቀቅ መቻል አለብን አማራጮችን ልስጣችሁ you can say that for example James has diabetes this is positive instead of saying he is a diabetic James is diabetic ከማለት James has a diabetes this is positive Vicky has a disability this is positive she is a handicapped ይሄ ኔጌቲቭ ነው Al has depression this is positive he suffers from depression ይሄ ሴንሴሽናል ያደርጋል ማለት ነው Jessica has post-traumatic stress disorder okay Jessica has post-traumatic stress disorder this is positive she is a victim of post-traumatic stress disorder ይሄ ኔጌቲቭ ነው ማለት ነው ለዚህ ያደረጋችሁ ማለማመድ መቻል ትችላላችሁ ተማሪዎች እዚህ ጋር ደግሞ አማራጭ መንገዶችን አስቀምጬላችኋለሁ instead of saying handicapped you can say people with disabilities people with special needs ማለት ትችላላችሁ retarded ከማለት developmentally challenged gifted children ከማለት this is one of the okay special needs category ነው I think ገብቶቻል አይደል gifted ማለት ልዩ ተስጦ ያላቸው ህፃናት ከስፔሻል ኒድስ አንዱ ካቴጎሪ ናቸው ምክንያቱም በጣም ድጋፍ የሚፈልጉ በጣም ስፔሻል ትሪትመንት የሚፈልጉ የማህበረሰብ ክፍሎች ናቸው ማለት ነው ካልተደገፉ ደግሞ they can be easily affected easily attacked vulnerable ተጋላጭ ናቸው ማለት ነው gifted children but instead of saying gifted children you can say advanced learners ማለት እንችላለን okay uneducated these are again vulnerable people አይደል vulnerable ናቸው አይደል uneducated ከማለት lacking a formal education you can say ምክንያቱም uneducated የሚባል ሰው የለም okay uneducated የሚባል ሰው የለም educationን በሶስት ከፍለን ማየት እንችላለን formal education informal education and non formal education at least የሰው ልጅ informally or non formally ይማራል okay ስለዚህ uneducated instead of saying uneducated you can say lacking a formal education ማለት እንችላለን ማለት ነው old people ከማለት seniors the elderly people you can say okay birth defect ከማለት disabled since birth deaf and dumb ከማለት deaf person who is unable to speak wheelchair bound okay person who use wheelchair crippled with okay people who has ያላችሁ ከፊት ለፊት disability ለምሳሌ people who has a polio people who has something people use person first language a person first language ሁሉ ጊዜ ሲጠሩ ፐርሰኑን ማስቀደም ማለት ነው a person with disability a child with ስለዚህ people first language is more positive እዚህ do you have any question okay and any comments በስ ኮሜንት ሴክሽናችሁ ላይ መጻፍ ትችላላችሁ ውድ ተማሪዎች በጣም አመሰግናችኋለሁ ይሄኛው ቪዲዮ ለብዙ ሰዎች እንዲደርስ ሼር በማድረግ ሰብስክራይብ በማድረግ እንድታበረታቱኝ ይጠይቃችኋለሁ ቸር ያገናኘን ቻው